to say, come women of Ethiopia, let's unite, women of Ethiopia and identity አይደለም ያለው. We're not just women, we're a lot of other things. So ከሆነ አይነት ethnic group ጋር align ማድረግ ከሆነ I rather align to the women of my ethnic group and also men or other identities of my ethnic group rather than like as a woman. So patriarchy ብቻ አይሆንም እዛ ጋር እንትን ያለው በክላስ አንፃር ብናየው women of Ethiopia unite, which women are you talking about አይደለ? So the same way እነዚህም ነገሮች fragmentation ይፈጥራሉና common enemy ማን ነው and how do we organize የሚለውን interrogate ማድረግ ይኖርብናል is the biggest takeaway advice. ምንድነው የሚያስፈራቸው? እንደ ሳያት ደምሴ ተጠቅቻለሁ፣ እንደዚህ ነገር ደርሶብኛል፣ ሴቶች እንደዚህ ነገር ይደርስባቸዋል ብሎ ለመናገር ምንድነው የሚያግዳቸው ብዬ አስብ ነበርና መጨረሻ ላይ ፋይንድ አውት ያደረኩት ነገር ምንድነው እንጀራሽን ነው የምትነጠቂው፣ ፕላትፎርምሽን ነው የምትነጠቂው፣ ሪሌቫንስሽን ነው የምታጭው። ስለዚህ እኔ ምንም አይነት ሌቨሬጅ ስለሌላቸው እኔ ላይ ነገር ግን እነዚህ ስፔሶች ላይ ኤግዚስት ስለማደርግ ሚዲያ ሃይጃክ ማድረግ እችላለሁኝ ብዬ አሰብኩኝ። ሜቢ ኢምፐርሰኔት የሚደረጉ ሰዎች በአብዛኛው ጉግል ላይ ባለ ኢንፎርሜሽናቸው ወይም ደግሞ ሶሻል ሚዲያ ላይ በሚለቁት ኢንፎርሜሽኖች ስለሚሆን ዲጂታል ሊትረሲን በጨመርን ቁጥር እንዴት ነው ራሳችሁን ፕሮቴክት የምታደርጉት የሚለውን ነገር ባሳየን ቁጥር ሞር የተሻለ ራሳቸውን መጠበቂያ መንገድ ይሆናቸዋል ብዬ አስባለሁ። መጀመር ይቻላል። እሺ ሃይ ሰላም ባላለሁ። ቅድም እንዳልኳችሁ I've been away from social media for a very long time and I'm happy to hear some of you remember me from the days I was active. Again, I think I don't know አሁን በተለይምና ሌሎች በደም ታዋቂ ሰዎች ባሉበት ዲጂታል ስፔስ ላይ ያን ያህል አስተዋጽኦ እያደረኩኝ ነው ለማለት አልችልም። I haven't been active for a while. ግን ምናልባት በከለላን የምታውቁ ከሆነ I think it will be a good example ዲጂታል ስፔስ ላይ የሚነሱ ነገሮች on the ground እንዴት ትራንስሌት ያደርጋሉ የሚለውን ለማየት so ከለላን I think ታውቁታላችሁ ብዬ አስባለሁ ጊዜ ለመፍጀት። ግን የከለላን ቱል ዴቨሎፕ ስናደርግ በዋናነት የጀመረው ዲጂታል ሚዲያ ላይ ነበረ። so I think that will be አንድ ጥሩ ምሳሌ። so በራሴን ለማስተዋወቅ ሜቢ የከለላ ፋውንደር ከመሆን አንፃር ከሱ ልጀምር እችላለሁ። ከዛ በተረፈ የጀንደርና ሚዲያ ባለሙያ ነኝ። በመሰራባቸው ስራዎች ላይ በተቻለ መጠን ጀንደርን ሜንስትሪም ለማድረግ መሞከር ማለት ነው። ጀንደርና ሚዲያ ባለሙያ ሲባል people get confused but it's essentially working in the media space በዴቨሎፕመንትም ከጋዜጠኞች ጋር የሚሆን ከካምፔኖች ጋር የተለያዩ ሶሻል ሙቭመንቶችና ሚዲያ ኤንጌጅመንትን ሰፖርት ከማድረግ አንፃር ከዛ ውጪም ዳይሬክትሊ ሆኖ but at the same time ስለ ፌሚኒዝም ስናወራ or ስለ ፌሚኒዝም ስናወራ በአጠቃላይ ሜንስትሪም ማድረግ ስንል across every sector ሜንስትሪም ማድረግ የመሆኑን ያህል በሚዲያ ሴክተሩ ላይም እንደዛ አይነት አስተዋጽኦ ለመፍጠር መሞከር ማለት ነው። so I think that's it. currently እንደዛ አይነት ኮንሰልተንሲዎች ላይ ሰራለሁኝ። mostly media development ላይ ነው የምሰራው። I think I do research በተለይ አሁን ደግሞ ሶሻል ሙቭመንት እና ዲጂታል particularly women's movement in the African context እና ዲጂታል ሚዲያ ጋር እንዴት ኢንተርሴክት ያደርጋል የሚለውን trying to do more research እና more focus እዛ ላይ I think that's it. I don't want to take much time. sorry ሃይ ሁላችሁም ቤተልሔም አካል ወርቅ እባላለሁ። ሶሻል ሚዲያ ላይ ቤታዊ አቢሲኒያ በሚል ቲክቶክ ላይ በተለይ ቤታዊ አቢሲኒያ የሚባል ፔጅ አለኝ። የሴቶችና ህፃናት በተለይ ደግሞ ጀንደር ቤዝድ ቫዮለንሶች ኢሹዎች ላይ የአድቮኬሲ ስራ ሰራለሁ። በት ፕሮፌሽናሊ ስራዬ የማኔጅመንት ስራ ነው የምሰራው። ኢንተርቴይንመንት እና ታለንት ማኔጅመንት ነው የምሰራው። የቦስ ማኔጅመንት ፋውንደር እና ማናጀር ነኝ። ኦልሶ የሆታ ሙዚቃ ሼር ሆልደር እና ማናጀር ነኝ። አሁን ደግሞ በዚህ አሁን ባለንበት ሚቲንግ መሰረት
የሴታ ሴት ፓወር ኦንላይን የጀንደር ቤዝድ አድቮኬሲ ግሩፕ ነው። የሱ ፋውንደር እና ኮፋውንደር እና ማናጀር ነኝ። ኦልሶ የኢትዮጵያ ሴቶች ሰብአዊ መብት ተሟጋቾች ማህበር አባልም ኦፊሻል መስራችም አሁን ደግሞ ስቲሪንግ ኮሚቴ እና ቫይስ ፕሬዚዳንት ነኝ። አይ ቲንክ that's it. ሀይ ቅድም እንዳስተዋወቅኳችሁ ሰላማዊት እባላለሁ። ሰላማዊት ተዘራ የሺ ሴኪርስ መስራች ነኝ። for the past 1 year ዲጂታል ሴኪሪቲ፣ ኢንተርኔት ፍሪደም እና ዲጂታል ራይትስ ላይ መንዝሊ ቲሞችን እና ቶፒኮች ላይ ቤዝ እያደረግን ነበረ። ከዛ ውጪ ዲጂታል ሜጋዚን አለው ኳርተርሊ የሚወጣ ማለት ነው። ከዛ ባለፈ ለፍሪዳ ያንግ ፌሚኒስት ፈንድ የምታውቁት ከሆነ ለዛ ግሎባል አድቫይዘር ሆኜ ሪጂናል ሙቭመንቶችን በተለይ ሪጂናል ፌሚኒስት ሙቭመንቶችን ሰፖርት አደርጋለሁ። It's working. So ሰላም አንቺ ጋር እንደያዝኩሽ የመጀመሪያውን ጥያቄ ወደ አንቺ ላምጣውና የመጀመሪያው ጥያቄ ለሶስታችሁም አንድ አይነት ነው የሚሆነው። ዲጂታል ሪዚሊየንስ ይባል ከኦንላይን ፌሚኒዝም አክቲቪዝም ጋር ምን ይመጣል ወደ አይምሯችሁ ወይንም እንዴት ዲፋይን ታደርጉታላችሁ? ከዛም በተጨማሪ ደግሞ በኛ ሀገር ውስጥ በተለይ ደግሞ digital resilience in terms of feminist activism እንዴት ታዩታላችሁ? ሰክሰስ ስቶሪዎች አሉ ወይ ወይንም ደግሞ ኤቮሉሽኑን እንዴት ዲፋይን ታደርጉታላችሁ? መጀመሪያ ሰላም ካንቺ ልጀምር። ሶ ሜቢ ዲጂታል ሬዚሊየንስን ለእኔ ዲፋይን ማድረገው ኦፍላይን ስፔሱ ነው ወደ ኦንላይን ስፔስ የሚመጣው እና አንድ አይነት የሆነ የባህል ካልቸር ወይም ደግሞ የሌሎች ውጤቶች ኦፍላይን ስፔስ ላይ ያለ ወይም በሪል ላይፍ ስንኖር ያለው ወደ ኦንላይን ትራንስክራይብ ያደርጋል። ሶ እነሱን ነገሮች እንዳሉ ሆኖ ቻሌንጅ ማድረግ እና በተለይ ከፌሚኒስት ፖይንት ኦፍ ቪው ስናየው ቻሌንጅ ማድረግን ብቻ ሳይሆን የሴቶችን ድምፅ ከዛ ደግሞ የፌሚኒስት ቮይስ አምፕሊፋይ ማድረግ ነው የሚሆነው። ሶ ዲጂታል ሬዚሊየንስን ከዛ አንጻር ነው ዲፋይን ማድረገው። ሜቢ እንደ ኤግዛምፕል ካየ ነው የሎ ሙቭመንቶች የመጡበት ወይ እንደ ትልቅ ዲጂታል ሬዚሊየንስ ልናየው እንችላለን። መጀመሪያ ሶሳይቲያችን ራሱ የነበረበት ወይ አለ። ከዛ ደግሞ ጀንደር ቤዝድ ቫዮለንስ ምን ይመስላል የሚለውን ነገሮችን በደንብ 16 Days of Activism ፕላስ ጳጉሜ አክቲቪዝም ላይ በደንብ አምፕሊፋይ ሲያደርጉ ነበር የነበረው። ከዛ በኋላ ነው እንዲያውም በጣም ብዙ አላዮች መምጣት የጀመሩት ከወንድም ከሴትም። ከዛ ባለፈ አሪፍ ወንድ አሪፍ አባት የሚለውም እየመጣ የመጣው ማለት ነው። ከዛ ላይክ ቻሌንጅ መደረጉ ነው ባህላችን። ከዛ ደግሞ ያሉት ነገሮች በሙሉ ቻሌንጅ ማድረጋቸው ዲጂታል ስፔስ ላይ ያንን ነገር አምጥቶታል ብዬ አምናለሁ። እና እንደ ኤግዛምፕል እነሱ ነገሮችን ማያቸው ይሆናል። በተለይ የየሎ ሙቭመንት አክቲቪዝም በጣም ብዙ ነገሮችን ቀይሮታል ብዬ አስባለሁ። ለእኔ ዲጂታል ሬዚሊየንስን ዲፋይን የማደርግበት መንገድ ከሷ የተለየ አይደለም። በት አድ ማድረግ የምፈልገው ነገር ምንድን ነው? ዩዥዋሊ ኤቭሪ ኦፕሬስድ የተደረገ ኦፕሬሽን ባለበት ቦታ ላይ ሁሉ የሆነ አይነት ሬዚስታንስ አለ እና የሆነ አይነት የሊብሬሽን ሙቭመንት ይፈጠራል። እኛ ስፔሻሊ በኢትዮጵያ ኮንቴክስት ስናወራ የሴቶች ጉዳይ ሁልጊዜ ባክሲት ላይ የሚቀመጥ ነገር ነው። ሌቭልድ የሆነ የፋይቲንግ ቻንስ ወይም ሌቭልድ የሆነ የፋይቲንግ ፊልድ የለንም። ሶ ኦፍላይን ፋይት የማናደርግባቸው ወይም ደግሞ ያንን ቻንስ የማናገኝባቸው እና ዊሜን ቮይስን the way we want to amplify it አምፕሊፋይ ማድረግ ያልቻልንባቸው በጣም ብዙ የህግ፣ የቢሮክራሲ፣ የአሰራር የተለያዩ ማነቆች አሉብን። ሶሻል ሚዲያ ላይ ግን ስንመጣ እንደሱ አይነት ችግሮች የሉም። we have control of our own content ሪሊስ የምናረጋቸውን ነገሮች ኃላፊነቱን ወስደንም ቢሆን at the end of the day you have some type of leverage እና የሆነ አይነት ስለዚህ ኦንላይን ደግሞ እንደምናውቀው አሁን ላይ ያለንበት ጀነሬሽን ኤቭሪቲንግ ኦፕሬትስ የሚያደርገው ኢን ዲጂታል ወርልድ ሆኗል። and ደግሞ ኢትዮጵያ ላይ ደግሞ ጭራሽ ሞር አሁን ኢንትሮዲዩስ እየተደረገ እንዴት አድርገን ኮንትሮል ማድረግ እንዳለብን ራሱ አናቀም። ሶ ጥቃቱ in physical world ነው and then in digital world ነው። ስለዚህ some type of resistance ማሳየት እንችላለን እዛ ላይ ኤግዚስት በማድረጋችን ብቻ። I think it's very important everything banking system ጨምሮ ዲጂታል ነው። ስለዚህ we have
ኮንትሮል ኦቨር ኢት ማለት ነው ስልካችን ላይ ላፕቶፓችን ላይ ተጠቅመን ኮንትሮል አለን ስለዚህ ያ ሬዚስታንስ በጣም ኢምፖርታንት ነው ብዬ አምናለሁ እንደ ሰክሰስ ስቶሪ ነው መጥቀስ መፈልገው እንደነ ሰላም እንደነ ኢውላ እነ ትምራን በጣም ከፐብሊክ ጋር ኢንጌጅመንት ባይኖራቸውም ግን እኛን እንደፈጠሩን መርሳት የለብንም ዛሬ እኛ እዚህ ቁጭ ብለን የምናወራ ሶሻል ሚዲያችንን ዌፐናይዝ አድርገን ስለ ጀንደር ቤዝድ ቫዮለንስ ኢቭን ስለ ራሴም የማወራበትን ፋይቲንግ ቻንስ የሰጡን ከኛ በፊት የነበሩ ሰዎች አይ ቲንክ ዳትስ አ ሰክሰስ ስቶሪ ከዛ ደግሞ እኛ ደግሞ ከኛ በኋላ የምንፈጥራቸው ደግሞ ሞር ሰክሰስ ስቶሪ ይሆናሉ ብዬ አስባለሁ ቴንክ ዩ I think ሰላም እና ቤቲ ብዙ እኔም እያሰብኩ የነበሯቸውን ነገሮች መንሽን አድርጋችሁታል እናንተ ከሬዚሊየንስ አንጻር ሜቢ መጨመር የምፈልገው እሱ ላይ አይ ቲንክ ቅድም የአረብ ስፕሪንግንም ኤግዛምፕል አንስተሻል እና ሶ ዲጂታል ወርልድ ሲፈጠር አንደኛ ኢትስ ቬሪ ኒው አይደለ ኢትስ less than 20 years of history ያለውና ሶ ገና እሱን ቴራይዝ ማድረግ አንደርስታንድ ማድረግ ምናምን እነዚህ ሁሉ ነገሮች አረብ ስፕሪንግ was when 2011 2012 አይደለ ሶ that's around 10 years ከዛ ትንሽ ይዝቅ ካለም እነ ፌስቡክ የተጀመሩበት ጊዜ 27 2007 2009 ምናምን አካባቢ ላይ ነው ከዛ ደግሞ እነ ቲክቶክ ጋር ደግሞ ስንመጣ only a few years እነዛኛዎቹ for almost a decade or more than a decade build ያደረጉትን እሱን አጥፎ ደግሞ የሄደበት ሶ እድገቱ በጣም ኤክስፖኔንሻል ነው በዛው ልክ ሶ it creates space normally marginalized የተደረጉ ሰዎችን especially ከሚዲያ አንጻር ስናየው traditional media በጣም ብዙ ጌት ኪፒንግ ያለው for women ለሌሎችም ቢሆን people with disabilities for women even ከቋንቋ አንጻር ምን ያህል ቋንቋ ነው just a quick example ከቋንቋ አንጻር ኢትዮጵያ ውስጥ ስንት ቋንቋ ነው ያለው ለምሳሌ ጋምቤላ እንደ ክልል ጋምቤላ አለ ቤንሻንጉል አለ እዛ ግን ያሉ ላንጉዌጅ ሰርቪሶች ምን ምንድናቸው ዜና የሚተላለፈው በምንድን ነው ጋምቤላ ለምሳሌ አሁን ተቀይሮ ከሆነ አላቅም ግን couple of years ago dress which I don't think it changed ግን ከዋና ከኢቲቪ ላይ ኤርታይም ገዝተው በሳምንት 2 ጊዜ 30 ደቂቃ ፕሮግራም ነው የነበረው ዜናና ሙዚቃ ብቻ የሚደረግበት ማለት ነው but these places are hosts for a lot of refugees ከሌላ ቦታ የሚመጡ በተለይ ከሳውት ሱዳን የሚመጡ refugees ውስጥ የሚደረጉበት ነው ከዛ ውጪ ግን ከአማርኛ ያለፉ በጣም ብዙ ቋንቋዎች ያሉበት ቦታ ነው so you can imagine ምንም አይነት ኮሚኒኬሽን ትሪክል ዳውን ሲያደርግ ማን ጋር ነው የሚደርሰው ማን ነው ይሄ መረጃ የሚደርሰው መረጃ ደግሞ ፓወር ነው ካልን ፓወር ሬት ጋር ነው ዲስትሪቢዩት እየተደረገ ያለውን የሚለውን ኳስችን ያስደርገናል አይደል ሶ ዲጂታል ሚዲያ እነዚህን ነገሮች ሁሉ ቻሌንጅ እያደረገ ነው ያለው so that's true ግን I think አንዳንዴ we get carried away in looking at this side ዲጂታል ሚዲያ የፈለገውን ያህል ኮንትሪቢዩት ቢያደርግ አረብ ስፕሪንግን የሚያክል ትልቅ ኢምፓክት ያለው ፖለቲካል ሪቮሉሽን ክሬት ያደረገ ነው ሚቱ ግሎባሊ እንትን አድርጎ ያን ያህል ስትራክቸራል ለውጥ ያመጣ ባይሆንም but it created global solidarity with women especially gender based violence ጋር ተያይዞ ከሌላ ቅድም ያልኳችሁ was a result of a Me Too movement part of the Me Too movement so እነዚህን ነገሮች ኢምፓክት ክሬት አድርጓል ግን it's not egalitarian በጣም ኤክስክሉዥነሪ ነው by nature እኔ ኢንተርኔት አክሰስ ኖሮኝ እንግሊዘኛ ቋንቋ ችዬ or at least መረዳት ችዬ ምናምን ነው እነዚህ ነገሮች ላይ ፕላትፎርም ላይ የምገባው I need to have internet connection I need to have the money ኢንተርኔት ኮኔክት ለማድረግ እንዴት ናቪጌት ማድረግ እንዳለብኝ ማወቅ አለብኝ so ምን ያህል ሰው ኤክስክሉድ እያደረገ እንደሆነ you can imagine already አይደለ ኢትዮጵያ ውስጥ I think the latest ማውቀው አሁን I think የ2023 ዳታ መሰለኝ around 6 million people social media ላይ አሉ or I don't know if it's social media or internet connectivity ሰላሚና 20% 20% of yeah internet connection but social media ደግሞ 20% እንደውም ምትሰሏት social media በጣም ትንሽ ነው I think 6 million is for social media ይመስለኛል this is across the board so ካለው 120 million ህዝብ 6 million ህዝብ connected ነው social media ላይ ነው ስንል ከዛ ውስጥም ደግሞ ምን ያህሎቹ ናቸው that who have access to these movements we're talking about women's movement አይደለ so በጣም ትንሽ ነው ሰብሴቱን ስናየው
so resilience የሚለው የሚመጣው እዚህ ጋር ይመስለኛል it needs to translate on the ground ሁሉንም successful የሆኑ ሙቭመንቶች ብናያቸው Arab Spring ትዊተር ላይ ጀመረ እንጂ organizing happened on the ground Me Too movement beyond the hashtags ሰዎች out ስለተደረጉ እሱ ኮንሲኩዌንስ ስለነበረ ነው እንጂ እሱ ባይኖር it would have been just a hashtag እንትን አይደለ ግን structural ለውጥ ያላመጣውም የሚ ቱ ሙቭመንት ለዛ ነው it was actually co-opted by white women as well white celebrity women it was not even Me Too was way before that by black women እና other women of color የተጀመረ ነው so for me resilience ሳስብ እናንተ ያላችኋቸው ነገሮች እንዳሉ ሆነው but I think a digital movement resilience የሚታየው on the ground translate አድርጎ እነዚህን exclusionary factors እነዚህን barriers መስበር ሲጀምር ነው and then that's when we'll see the fruit of it otherwise there is a very thin line collectivism ላይ fold እናደርግ የምንችልበት it will just become a self-fulfilling የሆነ ነገር and social media is also an echo chamber ምንፈልገውን ነገር ነው እንደ ገደል ማሚቱ አልጎሪትሙ የሚያነበው እዚኛ ምንፈልገውን እኛ ምናወራውን ነገር ነው እዚህ ጋር ስለሆነ ነገር ሳወራ አደይ በኋላ ተቀይሮ ይመጣልኝ ነገር is something I want እኔ ከቤቲ ጋር ባወራ ቻት ባድረግ ዋትስአፕ will be read by Meta and then next thing I know Instagram ላይ ይመጣልኝ ፊድ እሱ ነው የሚሆነው so እነዚህ ነገሮች ስላሉ it's also አንድ ካታጎሪ ውስጥ ይከተንና ዝም ብሎ ሆይ ሆይ ብቻ ማለት ይሆናል not being able to listen to ሌሎች voices which is essential for movement building if we're talking about working against patriarchy then እኛ social feed ላይ ያለው ነገር or the people who come እናንተ ምናምን ይያሉ የሚሳደቡት ሰዎች against feminist movement የሚሳደቡት ሰዎች those are the people we need to listen to not the people who like our posts we should have solidarity with the people who like our posts but we need to pay attention to what people are not the way people are not agreeing with us as well ምክንያቱም that's where the real battle is that's where solution arises ያንን ነው እየቀረፍን መሄድ ያለብን so social media ሌላኛው ችግሩ ይሄ ነው so ከዛም አንፃር ይሄንን barrier break ማድረግ is part of resilience for me This felt like a very nice lecture session. በደንብ የሶስቱንም ነገር ማዳመጥ it was very fulfilling and enlightening. Thank you. So while the mic is with Salam, I will forward my first question to Salam. So አሁን ላይም በደንብ ስታነሳው የነበርሻቸው ፋክተሮች ነበሩ in terms of intersectionality ቋንቋ exclusionary ነው የሚለውንም ስናይ ነበር እንዲሁም ደግሞ feminist organizing ምድር ላይም ሲሰራ ነው ወደ ሶሻል ሚዲያም ትራንስሌት ማድረግ የሚችለው የሶሻል ሚዲያም ወደ ኦፍላይን ፌሚኒስት ኦርጋናይዚንግ የሚለውን በደንብ እየተናገርሽ ነበርና ከዛ ያይዘሽ እንድትመልሽልኝ የምፈልገው feminist organizing does not happen in a vacuum so ሌሎች ፋክተሮችም አሉ አፌክት የሚያደርጉን ብዬ አስባለሁ እረዳለሁኝ አትሊስት እና ከዚህም አንጻር በተለይ አሁን ላይ ካሉ ፖለቲካል ፖላራይዜሽኖች አንጻር ከሚዲያው ስፔሱ ካለበት ከረንት ክላይሜት and also የሶሻል ሚዲያው ክላይሜት በራሱ በመቀየሩ በጣም ሆስታይል ከመሆኑና የክላይሜት ኦፍ ኢምፒዩኒቲ የሚያበረታታ ከመሆኑ አንጻር ያ እንዴት ነው የፌሚኒስት ቮይሶችን አፌክት የሚያደርገው እሱስ ወደ ውመን ራይት ሙቭመንት አለ ወይ ካለም ወደ ውመን ራይት ሙቭመንቱ እንዴት ትራንስሌት ያደርጋል in terms of አሁን ካለንበት local context answer ጥያቄ ግልጽ ከሆነ Thank you I think እሺ በገባይ መጠን ለመመለስ ሞክራለሁ maybe I will also add a few points I think ቅድም ቤት ያለችው ላይ ቢልድ ለማድረግ ሁሌ የሴቶች ጥያቄ ከሲባል at the back sit wait ይሄኛው ነገር ሪዞልቭ ይደረግ እዚህ ክልል ላይ ሁሉ ሰው እየሞተ እናንተ እንታነሳላችሁ ምናምን የሚሉት ነገሮች these are not new ከድሮም ጀምሮ ያሉ ናቸው and it's not unique to የኢትዮጵያ situation ብቻ globally ያለም ፌኖሜና ነው ከዛም ደግሞ ከዲጂታል ሚዲያው በፊትም የነበሩ ነገሮች ናቸው የተለያዩ ፖለቲካል ኦርጋናይዚንግ እና ሙቭመንቶች ላይ የሴቶች ጥያቄዎች ነበሩ በፊት ምንድነው የስቱደንትስ ሙቭመንት ጊዜ ስቱደንት ሙቭመንት ውስጥ የነበሩ ሴቶች የሚያነሷቸው የራሳቸው ጥያቄዎች ነበሩ ግን it's always ወደ ጎን እንትን ይባላል even የፖለቲካል መጨረሻ ላይ የሆነ ፖለቲካል ኦርጋናይዚንግ እና ሙቭመንት አሸንፎ ከወጣ በኋላ ለምሳሌ በደርግ ጊዜ ብናየው ደርግን ጣሉ then came ኢህአዴግ በነዛ ሙቭመንቶች በተለያዩ ፓርቲዎች ውስጥ የነበሩት ሴቶች አስተዋጽኦ ነበራቸው
to the larger political እንትን ለማድረግ but they were pushed to the margins መጨረሻ ላይ and the same is true for pan-African movements anti-colonial movements ላይ ምናቃቸው giants እነ ጆሞ ኬንያታ እነ ጁሊየስ ኔሬሬ ምናምን all of these were supported by women in fact I read somewhere I think it was Julius Nyerere. He was taught Swahili by Bibi Mtibal, Tanzanian feminist. So you can imagine many hal the same, like the good example is Nelson Mandela and Winnie Mandela. It bothers me to call her Winnie Mandela as well because we always associate her with him. So it's the same thing. የሴቶች ጥያቄም ሲነሳ ወደ margin. So even within the larger political context, ሴቶች ይገፋሉ ከዛ ደግሞ የራሳቸው መብት ሲጠይቁ ደግሞ ጭራሽ it gets worse because there is always ሌላ priority የሚባል ነገር አለ so when it comes to the digital media ይሄ already ይሄኛው pushback exist ያደርጋል ቅድም ሰላም እንዳለችው digital media is a reflection of what happens on the ground it's a reflection of what happens on the ground and to some extent ደግሞ even worse ምክንያቱም we are behind the screen usually ብዙ ጊዜ so people ሌሎችን አታክ ለማድረግ ለመዛት ምን ለማለት እንትን የለንም ይሄ የሞራል ስዊቻችን ይጠፋል እኔ እዚህ ጋር በደም ሙልጭ አርጌ ሰላምን ልሰድባት የምችለው ይሄ ሁሉ ሰው ባለበት I have that shame and I would also fear that behind the screen so on and when you add the anonymity advantage and ስትጨምሪበት ደግሞ it gets even worse so usually social media ላይ የምናቃቸው ሰዎች በጣም brutal የሆኑት ሰዎች they're not these monsters they're like part of our families እና ሁሌ የምናገኛቸው ሰዎችና so even እሱ ሪስክ የበለጠ ያስፈራኛል ከዲጂታል space ጋር when we see the polarization so ቅድም ያልኩት ደግሞ the echo chamber የሚፈጥረው ደግሞ ራሱን የቻለ ሌላ ትልቅ ፋክተር አለ because ያ ፖላራይዜሽኑን ሞር እየገፋው ይሄዳል ኑዋንስድ የሆነ ቪው እና ኮንሲስተንት የሆነ ሙቭመንት ቢልዲንግ እንዳይኖረን እሱ እንደ ባሪየር ይሆናል but at the same time I think what the digital media is doing is ትልቁ ፋንክሽኑ especially movement building ላይ like minded የሆኑ ሰዎችን እንድንገናኝ ማድረጉ ነው እኔ on the days I was active ከየሎ movement ጋር በመሰራበት justice for Hannah ምናምን እንደዚህ አይነት እንትኖችን በመናረግበት ጊዜ የተዋወቅኳቸው my feminist consciousness በለጠ ያደገበት ጊዜ ያኔ ነው so እንደዚህ አይነት ነገሮችን እንድናገኝ ፋንክሽን ይሰጠናል ቅድም እንዳልኩት ትራዲሽናል ሚዲያው ያለውን barrier እሱን ሰብረን እንድንሄድ ያደርገናል with all its risks ግን በዚህ መንገድ ደግሞ ሰፖርት ሊያደርገን ይችላል so አሁን ባለበት I mean I think the digital media has always been brutal ሲጀመርም ጀምሮ 10-15 years history ያለው እኛ ናቪጌት ከምናረገው ውጪም እነዚህን ፕላትፎርሞች ኦን የሚያረጋቸው ሰዎች አሉ ድርጅቶች አሉ which some scholars even compare them with 18th 19th century ላይ የነበሩ የዩሮፒያን እንትኖች እና ምንድን ነበሩ the royal niger ምናምን እዚህ የብሪቲሽ ትላልቅ የስሌቭ ትሬድን እንትን የሚያደርጉ የነበሩ ኮሎናይዜሽንን ምናምን ሰፖርት የሚያደርጉ የነበሩ ትላልቅ ድርጅቶች ጋር ኮምፔር የሚያደርጓቸው አሉ እንደነ ሲልቪያ ታማሌ ምናምን ያሉ some African feminist scholars so digital media እንደዚህ አይነት ሪስክ ይዞ ይመጣል because we're being susceptible to more data mining and more manipulation as well I'm sure Salam will come to that as her profession so እና ፖላራይዜሽኑን በዛው ልክ እንትን ያደርገዋል ግን I think the biggest challenge for us is also we have the opportunity to have these discussions and to form የበለጠ resilience and to pass a certain critical point ይሄኛውን ሞዴል I think ቅድም በኋላ ላወራው ነበር but I think it would be relevant አሁን explain ለማድረግ so the Brazilian scholars አሉ ኢዛቤላ እና አንድሪያ የሚባሉ they created this model visibility model የሚባል on social media የተለያዩ ሙቭመንቶችን አናላይዝ ለማድረጊያና የመጀመሪያው is going public አይደለ so አሁን as a feminist movement or feminist activity or a campaign or an organization or whatever we call it because movement አለው የለም ወይ ሌላ ጥያቄ ነው on the ground ያለው ምንድነው online ያለው ምንድነው I think I can መጣበታለው በኋላ so public የምንሄድበት ጊዜ አለ so that becomes more
visible እየሆን እንሄዳለን አይደለ? So talking about feminism ምናምን, and I think for the Ethiopian context በdigital space ላይ that happened 10-12 years ago, I would say, I think አይደለ? ከዛ ከሃና ለላንጎ ጀምሮ I think ከዛ በፊት ትንሽ ጊዜ I think ቀደም ብሎ የነበረበት, because yellow movementም for instance was quite active, so it was around that time እንትን ያደረገው የyellow movement ሲጀመር በአበራሽ እንትን ላይ ተመስርቶ ነው የነበረውና so couple of years በፊትና ከዛ በኋላ ደግሞ ከሃና በኋላ I think more amplify ተደረገ ብዬ አስባለሁ. so visibility increase ማድረግ ይጀምራል. so what's happening I think በኢትዮጵያ context at least is እኔ ስፔሱ ላይ አክቲቭ የነበራችሁ ካላችሁ ከዛ በፊት you can correct me or add to it, ግን የፌሚኒስት የሚለው language itself is new. in the 90s የቤጂንግ plan of action ሲመጣ ከዛ በፊት የነበሩ የተለያዩ ነገሮች globally within the African continent, for globally ካላልኩኝ የማወራው African continent ነው በሚለው ያዙልኝ. so ከነዛ ጊዜዎች ላይ የጀንደር አክቲቪዝም ጀንደር አድቮኬሲ ከሚለው አንጻር ነው ብዙ ጊዜ የሚገለጸው, and that was mostly የሴቶችን ፖለቲካል ተሳትፎ መጨመር ለምሳሌ, or you know these acceptable የሚባሉት ነገሮች አሉ አይደል, traditional harmful practiceዎችን እነሱን አጋንስት ማድረግ, የሴት ልጅ ግርዛት፣ የእንትኖች ምንድነው ያለ እድሜ ጋብቻ ምናምን የመሳሰሉት ነገሮችን እነሱን ራዲኬት ከማድረግ አንጻር ነበረ በፊት ላይ የነበሩት ሙቭመንቶች, or ሙቭመንትም ሳይሆን በኦርጋናይዜሽን ደረጃ በሙያ ማህበራት ደረጃ those were the things that were fought for. feminist የሚለው አይዲዮሎጂ በደንብ ሲመጣ feminist የሚለው I mean ቃሉ እንግሊዘኛ ነው, just as ዴሞክራሲ ምናምን የሚሉት ከዌስተርን ከዩሮፒያን ላንጉዌጅ ቦሮ እንዳደረግናቸው ሁሉ ከዛ አንጻር የምናየው ነው. ግን feminist የሚለው አይዲዮሎጂ ሲመጣ I think feminism by nature is radical. It's about dismantling a system that perpetuates these things in every institution ከሁሉም ነገሮች አንጻር አይደል. so ከሚዲያው point of view ብናየው የመጀመሪያው step of gender advocacy ከሚለው አንጻር ሲታይ it's about you know increasing የሴቶችን participation media space ላይ like እንደ ጋዜጠኞች representationአቸውን ከስቴሪዮታይፕ ያለፈ ለማድረግ መሞከር የመሳሰሉት እነዚህ ነገሮች አሉ. ግን as a feminist practice ስናየው ደግሞ it goes beyond that. It becomes about looking critically about different political reporting, about health reporting ሊሆን ይችላል, anything እነዚህ ነገሮች from a feminist lens ማለት ማየት የሚለው ነገር ይመጣል, which is very radical by nature. so that means ይሄ ራዲካል የሆነው ነገር ሲመጣ it was directly associated with being men hating የሆነ narrative ያለውና ያሉ traditional valueዎችን dismantle ለማድረግ የመጣ ነው ከሚል አንጻር ስለሚታይ there was a lot of pushback on the ground itself. there was a lot of pushback. so digital media ላይ ሲመጣ ደግሞ ቅድም ያልኳችሁ disconnection አለ. so የኛ የተማርን ሰዎች በተወሰነ cultural capital ያለን ሰዎች ነን digital space ላይ active ሆነን የምንነጋገርበት ቋንቋም ራሱ articulate የምናደርግበት መንገድም በዛው ልክ የሆነ አይነት elite የሆነ community ውስጥ ነው የሚከተን. so when ይሄ ነገር ትሪክል ዳውን ማድረግ ይችላል ወይ? ይችላል፣ ግን there was a lot of pushback. so ቅድም ያልኩት አለ going public የሚለው አለ, which was the discussion came. ከዛ visibility increase ማድረግ ሲጀምር ደግሞ especially gender based violence usually contest አይደረግም, በተለይ ሬፕ ነገር የምናምን ነገር it's unless ሌሎች ነገሮች ተጨምሮ ነው ምን ለብሳ ነበር የሚል ጥያቄ እስከሚመጣ ድረስ, or የት ነበረች መጀመሪያ የሚለው ጥያቄ እስከሚመጣ ድረስ usually unifying factor ይሆናል የGBV issue. so the same thing is that happened የሃናን ጊዜ እንደምሳሌ እንደገና ብጠቀመው there were a lot of backlash ያኔም because people were digging deeper. የት ነበረች አብራቸው ቱል ነበር ከነዚህ ልጆች ጋር ምናምን የሚሉ ናሬቲቮች መምጣት ጀመሩ. ግን because it was very fatal happen ያደረገው ነገር it was more or less a unifying factor. so እነዚህ ነገሮች ሲኖሩ more visibility increase ያደርጋል. and ከዛ በኋላ comes the critical visibility moment, which is when በደንብ popularity ይመጣል and status quo to some extent challenge መደረግ ይጀምራል. just within the digital space ብናወራ when you were talking about GBV or the rape culture or date rape, እንደዚህ አይነት ነገሮች መወራት ሲጀምሩ there are people behind the screen who feel justified with their actions, who feel threatened by these things, but at the same time ብዙ ፓወርም ቻሌንጅ እየተደረገ ነው ያለው. like ነገኮ ተነስቶ መንግስት ምናምን አውርደሽ ምናምን ሁሉ ነገር ላይቀየር ይችላል, ፌሚኒስቶች ስልጣን ላይ ይዙ ይችላሉ, but the mere idea of it bothers a lot of people.
so this is a very critical moment ከዚህ በኋላ የሚመጣው managing the critical moment ነው so ይሄኛው እሱን ወይ ማኔጅ አድርጎ ይታለፋል which means the movement becomes resilient and then you keep winning and ከዛ ይሄኛው ሳይክል ይቀጥላል ወይም ደግሞ give up የማድረግ ነገር burn out የማድረግ ነገር ሊመጣ ይችላል so ከዚህ critical moment በኋላ so this is the model basically most social media based ወይ digital based movements የሚያልፉበት on the ground ያሉ movements በዛ ውስጥ ሊያልፉ ይችላሉ ግን በዋናነት ዲጂታል ሚዲያ ላይ ሰርፌስ የሚያደርጉ ሙቭመንቶች ከዚህ አንፃር ልናያቸው እንችላለንና ሶ አይ ቲንክ አሁን ያለንበት ሲቹዌሽን ክሪቲካል ሞመንት ላይ ነን ክሪቲካል ቪዚቢሊቲ ሞመንት ላይ ነን አሁን ከምሰማቸው እንዳልኳችሁ ርቅ ያለሁኝ እኔ ከዲጂታል እንትኑ ግን I can see a lot of backlash feminist movement ላይ and I think ምን መደረግ አለበት የሚለው ላይ በኋላ I think ወደ ሱ ጥያቄ ስንመጣ እንትን ልበታለሁ ግን so ከፖለቲካል ፖላራይዜሽኑ አንፃር so priority ካለ መሰጠቱ አንፃር at the same time የፌሚኒስት ideology itself challenge ከመደረጉ አንፃር አሁን እኛ ሀገር ብቻ ሳይሆን globally ያለውም trend እሱ ነው because the digital media is also a space for a lot of conservative and right wing movements በፊት ላይ በሊበራል ቮይሶች እና more right based በሆኑ movements ተይዞ የነበረው traditional media because it's just one way and media as power as a tool but also to inform people እና dominant narrative ለመፍጠር የምንጠቀምበት ሚዲያ አለ አሁን እሱን barriers እናነሳውና two way communication ሆኖ digital communication መሆን ሲጀምር everybody can sign up on Facebook on TikTok on Twitter and say whatever they want so the reactionary movement ነው የሚባሉት እንደዚህኛው so ወደ reactionary movement የሚካሄድበት በዛው ልክ በስቷልና so በዚህ ሁሉ መሃል ውስጥ ሆነን ግን I think በዚህኛው ሞዴል ብንሄድ we're at the critical moment and this is how it intersects ብዬ ማስበውና what it needs next one. Thank you. That was very, very interesting. Very capturing to hear as well እና እያወራሽ እያስታወስክ የነበረው the pushback on feminism ላይ ኢትዮጵያ ውስጥም በነበረው ታይም ላይ I think even feminist የሚለውን identity ወይንም ታግ ሳይያዝ ራሱ አንዳንድ ፋሚሊ ሎ ላይ የነበሩ ጥያቄዎች ሲነሱ መጽሔቶች ያወጡ ነበር አይደለ ፍሮንት ፔጅ ላይ pushback ነበረው so ቤተሰብ ለመበተን የመጡ ሴቶች ምናምን የሚሉ ናሬቲቭ ያኔም ነበሩ so we can see how the pushback on feminism is also translating to the online space so thank you for that Salami it was very enlightening so in light to that ወደ ሰላም ልምጣና ያወራን በነበረባቸው conversation ያደረግን ባለበት ነገር ላይ ሌላኛው political voice and political agency የፌሚኒስት ከመታፈን አንፃር ዲስከስ ያደረግናቸው ነገሮች እንዳሉ ሆኖ online gender based violence የምንለው with tech developing and social media ሌሎች AI and እዛ ላይ ያሉ ኮንሴፕቶች እያደጉ በመጡበት ቁጥር ቴክኖሎጂው እያደገበት በመጣው ቁጥር gender based violence ኔቸሩን እየቀየረ ወደ ኦንላይን ስፔስም እየመጣ መጥቷል አይደል there's especially ምንድነው revenge porn ሌሎች doxing የምንላቸው and also even spamming your inbox with unnecessary pictures so there are different ways that በተለይ all women and young women online can face and then ደግሞ targeted የሆነ ደግሞ disinformation and also targeted የሆነ online gender based violence የሚደርስባቸው ነገሮች አሉና I know that in the ardent voice of digital safety I know that you're very critical and very concerned about online gender based violence and also online safety so ሱላይ መጨመር የምትችው ነገር ካለ በተለይ ደግሞ እንዴት ነው የኦንላይን ጀንደር ቤዝድ ቫይለንስ መስፋፋት ፌሚኒስት ቮይስን አፌክት ሊያደርግ የሚችለው የሚለውንም ወይንም ደግሞ ኦንላይን ጀንደር ቤዝድ ቫይለንስ በመስፋፋቱ ምክንያት የሴቶች ስፔሱን ለቆ መውጣት ወይንም ደግሞ የሴቶች ኦንላይን ስፔስን ለቆ መውጣት እንዴት ነው አፌክት የሚያደርገው ሙቭመንቱን የሚለውን አድ እንድታደርግልኝ እፈልጋለሁ Thank you በጣም technically so mainly
እነዚህ ነገሮች ከእንትኑም ጋር ይገናኛሉ። ዲጂታል ስፔሱ ያለው ቻሌንጅ እና ሪስክ በተለይ ደግሞ ለሴቶች ካለው ቻሌንጅ እና ሪስክ በተለይ ቻሌንጁን ካየን ብዙ ሴቶች ኦንላይን ላይ የሉም። ሰላም ቅድም እየገለጸች ነበር። ሴቶች ብቻ ሳይሆን አፓረንትሊ ኢትዮጵያ ውስጥ ዲጂታል ዲቫይዱ በጣም ሰፊ ነው። አርባና ሩላር የሚለውንም ካየን ከዛ ደግሞ የተለያዩ አይደንቲቲዎችንም መጥቀስ እንችላለን። ለምሳሌ ፐርሰንስ ዊዝ ዲስአቢሊቲ ዲጂታል አክሰስ አላቸው ወይ? ምክንያቱም ምንድነው ቴክኖሎጂዎቹ ራሷን ዝም ብሎ ኮምፒውተር ቢኖረን ብላይንድ ለሆነ ሰው አክሰሰብል አይሆንም። ስለዚህ ስልኮችንም ጭምር። ስለዚህ ይህንን ነገሮች ከቻሌንጁ ጀምሮ ብናየው የተሻለ ነው በሚል ነው። 20% ሰዎች ኦንላይን ስፔስ ላይ ያሉ። ከዛ ደግሞ ፌስቡክ አክሰስ ያላቸው አይ ቲንክ 6 ሚሊዮን 7 ሚሊዮን ናቸው ያሉት። ስለዚህ ከዛ ውስጥ ደግሞ ምን ያህል ወንዶች ምን ያህል ሴቶች ናቸው የሚለውም ነገር አንድ ትልቅ እንትን ይሆናል ማለት ነው። ከዛም ባለፈ ኦንላይን ስፔሶቹ ራሱ ይሄ ዲጂታል ፕላትፎርሞች ወይም ቢግ ቴኮቹ ብዙ ሴቶች ስቴም ላይ ስለሌሉ፣ ሳይንስ፣ ቴክኖሎጂ፣ ኤጁኬሽን፣ ማቴማቲክስ ላይ ስለሌሉ ወደዛ እንትኖች የመግባት ቻንሳቸው በጣም ትንሽ ይሆናል። ስለዚህ ሞዴሬት በሚደረግበትም ጊዜ ብዙውን ጊዜ ሶሻል ሚዲያ ፕላትፎርሞች ካየናቸው ኦንላይን ጀንደር ቤዝ ቫዮለንስ ሪፖርት ቢደረግ የማውራት ቻንሳቸው በጣም ትንሽ ነው እና ይህንንም አንድ አሰስመንት ራን አድርገን ነበር ሼር ዮር ስቶሪ የሚል የዛሬ አመት አካባቢ እና እሱ ላይም ስናየው ብዙ ጊዜ ሪፖርት ይደረጋል ግን አይወርድም። ስለዚህ ይሄም ደግሞ ከብዙ ሴቶች እዛ ስፔስ ላይ ባለመኖራቸውም ሊሆን ይችላል የሚለውንም ነገር እንደ አሳምሽን በጣም ብዙ ቦታዎች ላይ ይቀመጣል ማለት ነው። ከዛ ባለፈ ውመን ፖለቲካል ቮይሶችን በጣም ትልቅ ባክላሽ እንግዲህ ፎር ዘ ፓስት 5 years ከዛም በፊት የነበሩ ጊዜያቶች ላይ ዲጂታል ስፔሱ ላይ አይተናል። ግን አሁን ላይ ደግሞ ሞር ፖላራይዝድ የሆነ ፖለቲካል ቪው ስላለ ታርጌት ለማድረግም ቀላል ይሆናል። በተለይ አንዳንዴ ኤትኒክ አይደንቲቲ ሊመጡ ይችላሉ። ከዛ ውጭ ደግሞ ሃይማኖትን በመጠቀም ሌብል እና ታርጌት ማድረግ ይችሉበታል እና የተለያየ ይሄ ፖላራይዝድ የሆነ ቪው የበለጠ ዲቫይድ እያደረገው ይሄዳል። ስለዚህ ይሄም ደግሞ ሜይንሊ ዲጂታል ስፔሱን ወይም ደግሞ ኦንላይን አክቲቪዝሙን ሴቶችን ሳይለንስ ለማድረግ ወይም ደግሞ እዛ ስፔስ ላይ ያሉ ሴቶችን ሳይለንስ ለማድረግ እና ዝም እንዲሉ ማድረጊያ መንገድ በደንብ ሊሆን ይችላል ማለት ነው። ለዛ ነው አሁን ላይ ካየነው እንግዲህ ከድሮ ጀምሮ የነበረው ፌሚኒስት ሙቭመንት የነበረው ወይም ደግሞ ቮይስ የነበራቸው ፌሚኒስቶች ኦንላይን ስፔስ ላይ ካየን አሁን ላይ በጣም ዲክላይን እያደረገ መጥቷል። ግን ደግሞ በአዲስ ጀኔሬሽንም እየተተካ መጥቷል። ግን ግሎባሊም ካየ ነው አብዛኛው ጊዜ አይ ቲንክ ሪሰንትሊ ፖሊሲ የሰራውም ስተዲዎች ነበሩና ውመን ፖለቲካል ቮይስ ያላቸው ሴቶች ብዙ ጊዜ ከኦንላይን ስፔስ እንዲወጡ ይገደዳሉ ወይም ይደረጋሉ በሚደርስባቸው ኦንላይን ጀንደር ቤዝ ቫዮለንስ ምክንያት። እንዲያውም ኬንያ እና ኡጋንዳ ላይ የሰሩት ትንሽ የአሰስመንት ነበርና ምክንያቱም በምርጫዎች ጊዜ እዛ ሄደው አሰስመንቱን ለመስራት ችለው ነበር። ስለዚህ ከሁለት ፖለቲካል ቮይስ ካላቸው ወይም ደግሞ ፖለቲክስ ውስጥ ካሉ ሴቶች አንዷ ኦንላይን ስፔስን ለቃ የመውጣት ቻንሷ ከፍተኛ ነው which means 50% ማለት ነው። እና ኦንላይን ኦርጋናይዝ ማድረግ ደግሞ በዚህን ጊዜ በጣም ኢምፖርታንት ነው። እንዲያውም አሁን ላይ ፊፋ የነበረ ጊዜ ላይ በጣም ፌመስ እንትነች ታንዛኒያ ውስጥ ኒማ የምትባል ፖለቲሽን አለች። ኢንተርኔት ገቨርናንስ ላይ በደንብ ቮይስ አላት እና ፓርላሜንታሪያንም ነች። እሷም ስጠይቅ የነበረው ነገር ምንድነው ኦንላይን ካምፔን ማድረግ ፈልጋለሁ ለሚመጣው ሎካል እና ናሽናል ኢሌክሽን፣ ስለዚህ መንግስት ኢንተርኔት እንዲያጠፋብኝ አልፈልግም ብላ ነበር የምጠይቀው። ላይ ከብሮደር እንትኑም ስንወጣ ኢንተርኔት ሸትዳውንም አፌክት ስለሚያደርጋቸው ማለት ነው። ሶ ኦንላይን ኦርጋናይዝ ማድረግ ከፈለገች እና ኦንላይን ጀንደር ቤዝ ቫዮለንስ ካለ ግን ኦንላይን ኦርጋናይዚንግ ሙቭመንቷን ወይም ደግሞ ኦንላይን ካምፔኗን ኦርጋናይዝ ማድረጓን ትታ ወደ ኦፍላይን ትወርዳለች ወይም ደግሞ ይሄ ሪል ላይፍ ካምፔኒንግ ትጀምራለች። በተለይ አሁን ደግሞ ኢንተርኔት የሚጠቀመው ሰው እየበዛ በሄደ ቁጥር ኢትስ ኢምፖርታንት ኦንላይንም ኦፍላይንም ካምፔን ማድረግ። ኦንላይን ደግሞ ካምፔን ማድረግ የተሻለ ሪች ይኖራታል። ከዛ ደግሞ ሼር የሚያደርጉላትም ሰዎች ይኖራሉ። ስለዚህ እነዚህ ኦንላይን ጀንደር ቤዝ ቫዮለንሶች ሜንሊ ኢምፓክታቸው የምናየው ሳይለንስ በማድረግ ወይም ደግሞ እነዛን ሴቶች ከሙቭመንቱ ማስወጣት ላይ ነው ማለት ነው። ቴንክ ዩ አይ ቲንክ ሁለቱም ሰላሞች በደንብ የዲጂታል አክሰስ and also at the same time ሞዴሎቹንም ያሉትን ሞዴሎችን also በተለይ አሁን ደግሞ ሰላም ላይም ደግሞ በደንብ ኤምፋሲስ ሰጥታ ስለ ኦንላይን ጀንደር ቤዝድ ቫዮለንስ እንዴት ሴቶችን ከኦንላይን ስፔስ ሊያገላቸው እንደሚችል ኤክስፕሌን አድርገውልናል። ሶ
in light of that ቤቲ ልጠይቅሽ የምፈልገው ቲክቶክ ላይ ነው I think አዲስ ነው አይደለ relatively ከሌሎቹ ቲክቶክ so ቲክቶክን በደንብ ናቪጌት እንዳደረገች አንድ ፌሚኒስት what does it look like revolutionizing the feminist voice on TikTok ምን ይመስላል ያኛው ናሬቲቭ እንዲሁም ደግሞ በተለይ የቲክቶክ ኔቸር feminist identity ይዞ ለሚመጡ ሰዎች እንዴት ነው የሚለው ላንድስኬፑን እንድታሳየን and how are you navigating it because ቤቲ በጣም ሃይጃክ የማድረግ እንትኖች ሌሎች ኢቨንቶችንም ሃይጃክ የማድረግ ኔቸርሽን we all know about that so how are you hijacking TikTok የሚለውን በደንብ emphasis ብትሰጪልን okay thank you so የሶሻል ሚዲያ ላይ ያለው ፕሬዘንሳችን ምን ያህል ኢምፖርታንት እንደሆነ ተነጋግረናል ግን how are we going to operate እና እንዴት ነው ኤግዚስት ማድረግ ብቻ ሳይሆን እንዴት ነው ቪዚብል መሆን የምንችለው ኤግዚስት ማድረግ one thing ነው ከዛ ቪዚብል መሆን ግን another thing ነው you can exist on social media and not have መቶ ሰው እንኳን የማያይሽ ሊሆን ይችላል that is just a waste of time ስለዚህ ኤግዚስት ማድረግ የምንችልባቸው መንገዶች ምንድናቸው ሰዎች ምን ላይ ነው ፎከስ የሚያደርጉት የሚሉትን ነገሮች አንደርስታንድ ማድረግ የመጀመሪያው ስቴፕ ነበረ and ሚዲያ ላይ ስለምሰራ ማለት ሚዲያ ላይ in a sense ቲቪ ላይ ሆስት አደረግ ነበር ሞዴሊንግ ሰራ ነበር ምናምን ሰው ያየሁት ነገር ፓወራቸው ከፍተኛ ነው ኢንተርቴይንመንት ኢን ጀነራል ፓወራቸው ከፍተኛ ነው ሶ በቀልድና በዋዛ የሚተላለፉ ነገሮች ምን ያህል ዳሜጅ እንደሚያደርጉ ወይም ደግሞ ምን ያህል ኮንስትራክቲቭ የሆነ ግሮት ለሶሳይቲ ኮንትሪቢዩት እንደሚያደርጉ ባክ ማኔጅመንት ስለሆነ የምሰራው በተለይ ደግሞ ባክ ስቴጅ ሆኜ ወይም ደግሞ ከመጋረጃ ጀርባ ሆኜ ብዙ ጊዜ አይ ነበርና ለምንድን ነው እሱ ይሄ ሁሉ ፕላትፎርም ያለን ስፔሻሊ በሞዴሊንግ ኢንዱስትሪ ውስጥ እንዳለፈ ሰው ምን ያህል ሴቶች ጥቃት እንደሚደርስባቸው ኢንተርቴይንመንት ኢንዱስትሪ ላይ ግልጽ ነው ብዬ አስባለሁ ከሩቅ ሆኖ ራሱ የሚታይ ነው ነገር ግን እነዚህ ሴቶች ወይም ደግሞ እነዚህ ሰዎች ወደ ማማ ላይ ሲደርሱ ትልቁ ፖይንት ላይ ሲደርሱ ምንድነው የሚፈሩት ስፒክ አፕ ለማድረግ ብዬ ሁሌ ራሴን ጠይቀው ነበር ምንድነው የሚያስፈራቸው እንደ ሳያት ደምሴ ተጠቅቻለሁ እንደዚህ ነገር ደርሶብኛል ሴቶች እንደዚህ ነገር ይደርስባቸዋል ብሎ ለመናገር ምንድነው የሚያግዳቸው ብዬ አስብ ነበርና መጨረሻ ላይ ፋይንድ አውት ያደረኩት ነገር ምንድነው እንጀራሽን ነው ምትነጠቂው ፕላትፎርምሽን ነው ምትነጠቂው ሪሌቫንስሽን ነው ምታጩ ስለዚህ እኔ ምንም አይነት ሌቨሬጅ ስለሌላቸው እኔ ላይ ነገር ግን እነዚህ ስፔሶች ላይ ኤግዚስት ስለማደርግ ሚዲያ ሃይጃክ ማድረግ እችላለሁኝ ብዬ አሰብኩኝ እንደነሞ ቲክቶክ ደግሞ በጣም በፍጥነት ኢትዮጵያውያን የሚጠቀሙት ፕላትፎርም እንደሆነ ኦልሶ ደግሞ በቀልድና በዋዛ ብዙ መልእክት ማስተላለፍ እንደምችል ገብቶኝ ነው ወደ ቲክቶክ የመጣሁትኝ ሶ ዋናው መነሻዬ ዝምታ በጣም ስለሰለቸኝና ምናልባትም ደግሞ ከኔ በኔ አይተው እንዴ እሷ ከቻለች ለምን እኔ ማልችልም ማናት እሷ የሚለውን ስሜት መፍጠር ከቻልኩኝ ዋይናት በሚል ነው ጉማ አዋርድም ላይ ሄጄ እንደዛ አይነት ሚዲያ ሃይጃክ ማደርገው ቲክቶክ ላይም በቀልድ በጨዋታ በእብደት ዋናው መልእክታችን አስተላልፋለሁ አንዳንዴ ደግሞ በሃርድም በስድብም እነሱን መስዬ እገኛለሁ because እንደዛ ብቻ ሆነ ምን ንግባባው ሶሻል ሚዲያ ላይ በተለይ one thing that I realized this ባክላሽ ከነሱ ብቻ የሚመጣ ነገር ሚዲያ ላይ ያለ ሰው ደግሞ ሪሲቭ የሚያደርግ የሆነ ማንንም ያልጻፈው ህግ እንዳለ ገባኝ ባክላሽ ከሁለቱም አቅጣጫ መምጣት እንደሚችል ማሳየትም ስለፈለኩኝ ነው ዋናው ነገርና ስትራቴጂም እሱ ነው ሰድበኛለህ ሰድባለሁ ታዋርደኛለህ አዋርዳለሁ እንደን ታዳመጥከኝ ደግሞ ምነግርህ ብዙ ቋንቋ ብዙ ጉዳዮች አሉን ነው ፖይንቱ እንዳለ ኢን ጀነራል ግን ዋናው አላማው አምፕሊፋይ ማድረግ ነው አዌርነስን መፍጠር ነው በጭቅጭቆችም በንግግሮችም በስድቦችም ውስጥ የሆነ ቴክ አዌይ ይዞ የሚሄዱት ነገር ሰጥቶ
ከጓደኛው ጋርም ሄዶ ከእህቷም ጋር ሄዳ ቡና ጠጡ ላይም እንዴ እነዚህ ፌሚኒስቶች እኮ አበዙት እኮ እያሉ እንዲያወሩ ኢምፕላንት ማድረግ ነው ጎሉ። እዚህ ጋር እኔ ቀይራለሁ ወይም ደግሞ እንደ ሴት ፓወር ምን ቀይረው ነገር አለ ብለን አይደለም ዲጂታል ወርልድ ላይ መጣ ነው። ዋናው አላማው ሬዚሊየንስ መኖር አለበት። ኤቭሪቲንግ ከዛ የሚመጣውን ማናቸውም ሬዚስታንሶች ከዚህ ሆኖ ደግሞ ሬዚስት የሚያደርግ የሆነ አቋም መኖር አለበት የሚል እምነት አለን። ከዛ ውጪ ደግሞ ይሄ ኢንስፓይሪንግ ቪዚቢሊቲ ኔትወርኪንግ ኢንፍሉዌንስ የምንላቸው ነገሮች እና ቢልዲንግ ኮሚኒቲ በጣም ኢምፖርታንት ነው። ለምሳሌ እነ ተክሪምን እነ ቤቲን እነ ሌላን ኢቭን እነ ኤዲን ኮፋውንደሮችን ሳይቀር ቲክቶክ ላይ ነው የተዋወቅ ነው። አብዛኞቹ እዚህ ጋር የምታያቸው ሴት ፓወር አባላት ሶሻል ሚዲያ ላይ የተገናኘ ነው እና ባለፉት 2 አመታት በጣም ስትሮንግ የሆነ ሲስተርሁድን በጣም ስትሮንግ የሆነ ሪዚሊየንስን በጣም ስትሮንግ የሆነ ኤግዚስታንስን ፈጥረናል ብዬ አስባለሁኝ። ያንን ሴፍ ስፔስ መፍጠሩ በጣም ኢምፖርታንት ነው ስፔሻሊ ለኛ እንደ ግሩፕ ማለት ነው። ከዛ ውጪ ባክላሾች ምናምን የሚመጡትን ኤክስፔክት አድርገን የመጣ ነው because it's nothing new አይደለ? ከኛ በፊት የነበሩት ሰዎች እኮ በጣም ብዙ ነገር ሲያልፉ በትምህርት ቤት በኮሌጅ እያለን አይተናቸዋል። ሶሻል ሚዲያው ላይ ስንመጣ የሚመጣውን ባክላሽ ኤክስፔክት አድርገን ነው የመጣ ነው። ነገር ግን እንቁላል ቀስ በቀስ በእግሯ ትሄዳለች ነው። አንድ ጊዜ እንደመጣን ስትራቴጂክ ሆነን አይደለም የመጣ ነው። ዋናው አላማችን ፕሬዘንሳችንን ሲሊፋይ ማድረግ ነው ትልቁ ጎል የነበረው እና ኮሚኒቲያችንንም ቢልድ ካደረግን በኋላ ከተለያዩ ሲኤሶች አይዲፒ ሼልተሮች ዋን ስታፕ ሴንተሮች እንዲሁም ወመን ሂውማን ራይት ዲፌንደሮች ጋር ያለው ጋፕ ከህብረተሰቡ ጋር ፐብሊክ ኢንጌጅመንት ነው። ያንን ፐብሊክ ኢንጌጅመንት ማጥበብ የሚቀጥለው ጎል ሆኖ ነው የመጣ ነው። ሶ ዩኤን ኤችአርዲሲ እነ ትምራን እነ ሴታዊት እነ ኢውላ ሌሎች ብዙም ሲኤሶችን የኛም ፕላትፎርም ተጠቅመው ማስተላለፍ የሚፈልጉትን መልእክት በዊሜንስ ዴይ ወይ እንደዚህ ቀን ሳይሆን ኤቭሪ ዴይ በቀን 3 ቪዲዮ እየተለቀቀ የፐብሊክ ኢንጌጅመንት እንዲኖር ያ ነበር ሁለተኛው ጎላችን። እሱንም ደግሞ አኮምፕሊሽ አድርገናል to some extent ብዬ አስባለሁ። ምክንያቱም ባለፉት 3 አመታት ውስጥ ባለፉት 21 አመታት ውስጥ የነበሩትን የፌሚኒዝም ሙቭመንቶች በጣም አምፕሊፋይ አድርገናል። እንደውም ህዝቡ እንደውም አሁን ያለው እንደ ትሬንድ ነው አይደል? ፌሚኒዝም የሆነ ፕሮዳክት ሁላ ሲኖር ወይ የሆነ ኮንተንት ሲኖራቸው እነሱን የሚያስቆጣ ነገር እንስራና ቫይራል እንወጣለን which means ይፈልጉታል ነገር ግን አያውቁትም ደብዙን because history is forever, digital footprint is real አይደለ? The depth of what they're doing they don't know it. You can see your power and you can see ምን ያህል ኢምፓክት እየፈጠርን እንደሆነ not just digital world ላይ but even መሬት ላይ ራሱ ድምጻችን ሃይ እንደሆነ እያየን ነው። እና እንደ ስትራቴጂ ደግሞ ቆይ አንድ ጊዜ ስም ቅድም እንዳልሳሳት ኢንተርኔት ኢሜል ላይ ገብቼ ነው ስማቸውን ያወጣሁት ግን I work with them በጣም ይገርማል። I apologize for my competence ግን ስማቸው ማን ይባላል መሰላችሁ? ሴንትራል ኢንፎርሜሽን ሪዚሊየንት የሚባል የናን ጋቨርንመንታል የሆነ ካምፓኒ አለ። እነሱ ከዩኬ ጋቨርንመንት ጋር በመተባበር ቤዚካሊ ስራቸው ምንድነው? ዲስኢንፎርሜሽኖችን ልክ አይደሉም እነዚህ ኢንፎርሜሽኖች ልክ አይደሉም የሚሉትን ነገሮች የፖለቲካልና ስፔሻሊ ደግሞ በሴቶች ዙሪያ ያሉ ሚስኢንፎርሜሽኖችን ሪሰርች እየሰሩ እያጣሩ ይፋ ማድረግ ነው የሚሰሩት። ከነሱ ጋር ላለፉት 6 ወራቶች ስንሰራ ነበረ። ዋን ቲንግ ማለት የምፈልገው ነገር መራመድ አንችልም ብሎ ዳዴ ማለት ህፃን ልጅ አያቆምም። ስለዚህ ምንድነው እያደረግን ያለነው? እያንዳንዱ ሶሻል ሚዲያ ፕላትፎርም ለምሳሌ ቲክቶክ በተለይ ፌስቡክ ኢንስታግራም ዩቲዩብ ኦልሬዲ አክሰፕት አድርጓቸዋል። ግን እነዚህን ፕላትፎርሞች በእነዚህ ሰዎች በኩል ዳይሬክትሊ ያናናገርናቸው ነው። ለምን ፊልተር የሚደረግበት ሲስተም የላቸውም። ኤአያቸው አማርኛ ኦሮምኛ ትግርኛ ጉራጌኛ እንደዚህ ብሎ ፊልተር የሚያደርገው ነገር የለም። ለዛም ነው ብዙ ጊዜ የኛ የሀበሻ ስድቦች ላይ ምናምን ሲሆን ፊልተር የሚደረግ ነገር
ነገር የለም ሪፖርት ካላደረጋችሁት በስተቀር ሶ እኛ ያለፉት 2 አመታት as you know ወደ 200 ምናምን የሚጠቁ ግሩፖች አሉን ምንድነው የምናደርገው ሪፖርት አድርጉት ብሎክ አድርጉት እንደዚህ አድርጉት ነው usually effective አይደለም unless it's just a video or a comment remove አያደርግልንም ቲክቶክም ሆነ ኢንስታግራም ነገር ግን በእነዚህ በዩኬ government ፈንድ በሚደረገው በዚህ CI ምንድነው የሚባለው CIP ነው የሚባለው CIR ነው የሚባሉት በእነሱ በኩል እነዚህን ካምፓኒዎች ኮንታክት አድርገናቸዋል እኛ ብቻ ሳንሆን እነ አሜን not አሜን የሌላ እህት Maya. I'm so sorry because I'm on መድረክ ማይክ ሲዝ ነርቭስ ሆናለሁ ካልገባችሁ ውስጤ በጣም ትራምብል እያደረገ ነው ግን ከነ ማያ ጋር የተካፈልንበት እንትን ነው ሪሰርች ነው so what we're doing is we're giving them social media ላይ ያለውን harassment bullying እና gender based violence so ያንዳንዳቸው ወርዶች ምንድናቸው በአማርኛ በእንግሊዘኛ so that they can do a data analysis and then AI filter እንዲያደርግና ያንን AI filter በሲስተማቸው ውስጥ አዳፕት እንዲያደርጉት ማለት ነው እነዚህ አፖች ሶ እንደ ስትራቴጂ እንደ ዌይ ፎርዋርድ እሱን እየተጠቀምን ነው I think it's very important that they know እኛን የሚፈልጉን ከሆነ ፕላትፎርማቸው ላይ at the same time protection እና እንደዚህ አይነት ፕሮቶኮሎች መኖር አለባቸው ብለን ስለምናምን ማለት ነው so yeah this is our way forward and this is what we're doing so far thank you እዛው እንዳለሽ ቤቲ እንድትጨምሪልኝ የምፈልገው ምንድነው so you were በደንብ ሜንሽን ያደረግሽ ነበረ that ከኢንተርቴይንመንት ነበር የመጣሽው and now ሶሻል ሚዲያ ላይ ስለ ፌሚኒዝም እያወራሽ ከዛ በኋላ ኮሚዩኒቲ ቢልድ ማድረግ እንደቻላችሁ ሴት ፓወር ብዙ ጊዜ አንቺም ጆርዲም የምትናገሩት አንድ ነገር አለ በደንብ ልብ የምለው that እዚህ ስፔስ ላይ እንደሌላችሁና maybe like ስራችሁ እንዳልሆነ women right activism but it's your passion እንጂ you're not by profession ወይንም career gender advocacy ላይ እንዳልሆናችሁ ከዛ so in light of that women right activism ላይ I mean women right advocacy ላይ የሚሰሩ ድርጅቶች ከwomen organizations ከNGOዎች international organizations ጋር at the same time ደግሞ ኦንላይን ስፔስ ላይ ያሉ ፌሚኒስት አክቲቪስት እና ፌሚኒስት ቮይሶች እንዴት ነው ሊንክ መደረግ ያለባቸው ሊንክ መደረግ ውስጥ ደግሞ ምንድነው የሚለውን ነገር ላይ የተወሰነ ነገር ማለት ብትችይልኝ ግልጽ አድርጊልኝ የመጨረሻው ሰንተንስ ኦኬ ሶ ከተለያዩ የባለድርሻ አካላት ጋር በተለይ ደግሞ ጀንደር ኢኳሊቲ ላይ ስርዓተ ጾታ እኩልነት ላይ የሚሰሩ በፖሊሲ ደረጃ አክቲቪዝም ሊሆን ይችላል ወይንም ግራስ ሩት ሙቭመንቶችም ሊሆን ይችላሉ ከነሱ ጋር ሊንክ አድርጎ መስራቱ ጥቅሙ ምንድነው በተለይ ደግሞ አሁን በደንብ ኮላቦሬት እንደምታደርጉ ስለማቅ ከዛ አንፃር ኮላቦሬት የማድረጉ ጥቅም ምን ሆኖ አግኝተሽ ምን አይነት ጥቅም አይተሽበታል I think በመጀመሪያ ደረጃ what I want to say is የሰውን ሙያ ማክበር በጣም ኢምፖርታንት ነው ሚዲያ ዝም ብሎ ስላለኝ ብቻ የጋዜጠኝነትን ድርሻ መወጣት አልችልም just because የአክቲቪዝም ስራ ስለምሰራ ብቻ ከኔ በፊት ሙያውን ስለ ጀንደር ኢኳሊቲ ስለ ምናምን አጥንተው አርጊው ሲያደርጉልን የነበሩትን ስፔሶች ኢንቬድ ማድረግና ቴክ ኦቨር ማድረግ ያለው እውቀት ጥሩ አይደለም ብዬ አስባለሁ ሰው ካፓሲቲ ቢልዲንግ ትሬኒንጎችን ከማግኘት አንፃር ሪሶርሶችን ከማግኘት አንፃር ኔትወርኩን ማግኘትና ማን ምን እየሰራ ነው ከማን ጋር ኮላቦሬት ማድረግ ይችላል የሚለው ነገር ለማግኘት አንፃር በጣም ኢምፖርታንት ነው እነዚህ ስፔሶች ላይ መገኘት ለዛም ነው ሁሉ ጊዜ እንደዚህ አይነት ኦፖርቹኒቲዎችን ስናገኝ የኛ ኔትወርክ ውስጥ ያሉ ኦፊሻሊ ሂውማን ራይት ዲፌንደር ያልሆኑ ነገር ግን ኢንተረስቱ ያላቸውን ሰዎች 5ም 10ም የምንጋብዘው ሶ ዳት ሩም ውስጥ ያሉት ሰዎች እነማን ናቸው ከነማን ጋር መስራት ይችላል ኢንተረስቴን ገልጬ ከነዚህ ሰዎች ጋር ምን ማግኘት ይችላል የሚሉት ነገሮች ለማወቅ ማለት ነው past 2 years እኛ እንደዚህ ኦፊሻሊ ፓናል ዲስከሽን ምናምን እኔ አሁን የመጀመሪያ ነው ተገልሻ አርጌ አላቅም ሁሌ I turn it down because I feel like ብዙ ማላቃቸው ነገሮች አሉ እና ደግሞ አብዛኞቹ እንደምታቆኝ አግሬሲቭ ነኝ so I have the tendency ትንሽ ፕሮቮክ የማድረግ ወይም ደግሞ የሆነ መስመር ላልፍ ይችላል ያንዳንድ ሰዎችን so I would rather learn
ስለዛ ለዛ ለኔ ጠቀሙኝ እነዚህ ተደራሽ አካላት በጠቅላላ ኢንቫይት ያደረጉ ብዙ ካፓሲቲ ትሬኒንጎችን ይሰጡኛል I never turn down any training especially related to women issues ከሆነ ሄጄ ሰለጥናለሁ ስራዬን አቁሜ ልጆቼን ለባለቤቴ ትቼ ሄጄ እማራለሁ because it's important አንደኛ ኔትወርክ ማድረጉ ከዛ በላይ ግን how do I fight how do I approach ምን ቱሎች አሉኝ እንዴት ራሴን መጠበቅ እችላለሁ not just በዚህ በኔትወርኪንግ ምናምን ብቻ ሳይሆን ዲጂታል ሴፍቲ ምንድነው ዲጂታል ሴኩሪቲ ምንድነው ራሴን ፕሮቴክት አድርጌ to the most burnout ሳላደርግ to the most extent መሄድ እስከምችለው ነገር ድረስ እንዴት መሄድ እችላለሁ የሚለው ነገር ለማወቅ በጣም ኢምፖርታንት ናቸው ከዛ ውጪ ግን እነዛ ተደራሽ አካላትም ደግሞ እንደኛ አይነት ፕላትፎርሞችን ማግኘታቸው በጣም ኢምፖርታንት ነው በጣም የሚያስቅ ነገር ከናት ሽልማቱ አይደለም እሺ የሚያስቀው ግን ከትላንትና ወዲያ ካናዳ ኤምባሲ የካናዳው አምባሳደር እቤታቸው ጋብዘውኝ የዩት ቼንጂንግ ምናምን የሚል እውቅና ሰጥተውኛል እና እዛ ላይ ሆኜ ሲያወሩ ምን ይላሉ ዌብሳይት አለን እንደዚህ ያለን ግን ማንንም አይከተለንም ምናምን ይላሉ for me እነዚህ በጣም ብዙ ኢምፓክት ያላቸው ሰዎች እንደዚህ አይነት ፐብሊክ ኢንጌጅመንት የላቸው ብዙ ጊዜ ተደጋግሞ የሚሰማው ነገር ቢሆንም it's baffling that I have all of these followers and they don't ገባሽ ስለዚህ ይሄንን ጋፕ ብሪጅ ማድረጉ ራሱ በጣም ኢምፖርታንት ይመስለኛል ሶሻል ሚዲያ ኢንፍሉዌንሰሮችን የተለያዩ ሚዲያ ባለሙያዎችን whether human rights defender ሆኑ አልሆኑ የነሱን ፕላትፎርም ኮላቦሬት አድርጎ ለመጠቀም ለነዚህ ተደራሽ አካላትም በጣም ኢምፖርታንት ነው ብዬ አስባለሁ ስለዚህ ያንን ብሪጅ ማጥበቡ ለሁሉም ይጠቅማል ብዬ አስባለሁ Thank you, Betty. So that was insightful. ወደ ሰላም ተዘራ ላምጣውና አሁን ቀጣዩን ጥያቄ ሰላም በደንብ የዛሬው ጥያቄዎች and የዛሬው ኮንቨርሴሽኖች በደንብ ያሳዩን የነበረው ያለውን ጋፕ ለማየት እየሞከርን ነበር አይደል especially ደግሞ what being a young woman and being a woman on the digital space what can ምን አይነት ነገሮችን ፌስ ላደርግ እችላለሁ የሚለውን and also the nature of social media ን በደንብ ለመረዳት እየሞከርን ነበረ ከዚህ አንፃር በተለይ ደግሞ ሰላም ሜንሽን ስታደርግ የነበረው about digital colonialism and other factors conversate ስናደርግ ነበር so ከዚህ አንፃር in terms of digital safety and also digital access ላይ ስናወራ ምን መደረግ ይችላል what can be done differently በተለይ ደግሞ safer online space and create ከማድረግ አንፃር የባለድርሻ አካላት ሚና ምንድነው ያው የባለድርሻ አካላት ሚና ስንል this includes the tech companies the MNCs include ያደርጋል ከዛም ደግሞ የመንግስት ድርሻ ምንድነው in terms of በተለይ ደግሞ regulating አሁን ላይ የምናያቸው ኮንቴንቶች አሉ አይደል በተለይ ፖድካስት መቼም ያላመጣብን ጣጣ የለም so this is hate speech and I understand በማደርገው hate speech ነውና so of course freedom of expressionንም በደንብ በማይጨቁን መንገድ ግን እንዴት ነው regulate መደረግ የሚችለው የገቨርንመንት ድርሻ ምንድነው as feminists የኛ ድርሻ ምንድነው what should we strategize for what should we advocate for so at the end of the day conversationዎችን ካደረግን በኋላ what's our goal what are we working towards የሚለውንም ለመረዳት የስቴክሆልደሮችን ድርሻ በደንብ as she insecures ደግሞ በደንብ እዚህ ላይ ኮንቨርሴት እንደምታደርጉም እንደምታጠኑም እንደምትጽፉ ሙቭመንት ቢልዲንግ ላይ ደግሞ የባለፈው by the way everybody please check their newsletter የባለፈው ኤዲሽን last week አይደል last week ላይ የወጣውን ኤዲሽን ብታዩት it's really insightful ደስ ይላል so in terms of that ምን ትይናለሽ thank you so much ተክሊኔ ዲጂታል ሜጋዚንን ስላስተዋወቅሽልን anyways ስቴክሆልደሮቹ I think ምንድነው ብዙ ናቸው ያሉት ሴክተሩ ላይ ለምሳሌ ከሁላችንም ይጀምራል ምክንያቱም working in partnership is very much important በተለይ feminist movement building በምንሰራበት ጊዜ ከዛም ባለፈ ግን ኦንላይን ጀንደር ቤዝ ቫዮለንስንም በምናወራበት ጊዜ ሪፖርት ማድረግ ከዛ በኋላ ደግሞ ቅድምን ቤት እያለችው ነበረ በርናውት ማድረግ አለ ምክንያቱም በጣም ብዙ ባክላሾች አሉ ኦፍላይን ያሉት ወይም ሪል ወርልድ ላይ ያሉት ባክላሾች ወደ ኦንላይን ስፔስ ይመጣሉ ስለዚህ ፓርትነርሺፕ
በጣም ኢምፖርታንት ነው። በተለይ ስፔሱ ላይ ኮላቦሬት ማድረግና ኢን ፓርትነርሽፕ መስራት። ከዛ ባለፈ አይ ቲንክ ሬጉላቶሪ ቦዲዎቹ ላይ ህግ አለን፣ ስለዚህ ኢምፖርታንት አይደለም ብለው ነው የሚያዩት ብዬ ነው የማስበው። አም ፕሪቲ ሹር ባለፈውም ነበር የማርች 8 ኢቨንት ጊዜ የአዲስ አበባ ሴቶችና ህጻናት ቢሮ ያንን አይነት ኢምፕሊኬሽን ነበር የሰጡት። ህጎቹ ኦልሬዲ ይህንን ነገሮችን መፍታት ይችላሉ ኦንላይን ጀንደር ቤዝ ቫዮለንስ ቢደርስ የሚለው ግን ስቲል የወጣው አንታይ ሄት ስፒች እና ዲስኢንፎርሜሽን ፕሮክላሜሽንም ፖሊስ የሰራው ሪሰርችም ላይ አስቀምጦታል እና ጀንደርን ቢከተውም ኢንተርሴክሽናል የሆነ ፐርስፔክቲቭ የለውም ህጉ። ስለዚህ ኦንላይን ጀንደር ቤዝ ቫዮለንስን ቢደርስ ያን ያህል አክት የማድረግ ቻንሱ በጣም ዝቅተኛ ነው። ምክንያቱም እስካሁን ያሉትን ኦንላይን ጀንደር ቤዝ ቫዮለንሶች ማየት እንችላለን። ሶሻል ሚዲያ ፕላትፎርሞች ከመጡበትና ፕሮክላሜሽኑ 2019 ላይ ኢናክት ከተደረገበት ጊዜ ጀምሮ ግን ማንም ሲቀጣ ያየንበት ሲቹዌሽን የለም በኦንላይን ጀንደር ቤዝ ቫዮለንስ ምክንያት ማለት ነው። ቴክ ካምፓኒዎች አይ ቲንክ ብዙን ጊዜ ኬር የሚያደርጉ አይመስለኝም በተለይ ኦንላይን ጀንደር ቤዝ ቫዮለንስ ላይ። ምክንያቱም ቲክቶክ ካየነው የኬንያ መንግስት አንዴ ሞቢላይዝ ስላረገበት ብቻ ነው ተነስተው መጥተው ሄደው ሩቶን አናግረው ኬንያ ላይ ኮንሰልቴሽን አድርገው ከዛ ደግሞ አሁንም ላይክ የኢስት አፍሪካ ሪጅናል ቢሮ ለመክፈትም እየሞከሩ ያሉት ማለት ነው። ግን ይሄ ኦንላይን ጀንደር ቤዝ ቫዮለንስ ላይ ግን ሞር ይሄ ወደ ጎን የሚቀመጥ ኢሹ ነው ያለው። ሁሉም ሶሻል ሚዲያ ፕላትፎርሞች ላይ ኮንሰልቴሽን ያዘጋጃሉ፣ ከዛ የተወሰነ ግሩፖችን ያናገራሉ። ግን ከዛ ባለፈ አክት ሲያደርጉ የትኛውም ሶሻል ሚዲያ ፕላትፎርም አላየንም። ኦልሶ ትዊተርም አምነስቲ የሰራው ጥናት ነበረ 2 ጊዜ ላይ ሶ የሚያሳየው ቶክሲክ ትዊተር ብለው ነው እንዲያውም የሰሩት እና እነሱ ሪኮመንድ ያደረጉላቸውን ነገሮች ራሱ ምንም ኢምፕሊመንት አላደረጉትም። ከ10 ሪኮመንዴሽን 4ቱን ነበረ ኢምፕሊመንት ያደረጉት የነበረው ራሱና ሶሻል ሚዲያ ፕላትፎርሞች አክት እንዲያደርጉ አይ ቲንክ ሞቢላይዝ ማድረግ ይኖርብናል። ግን ደግሞ በትንሽ ሞቢላይዜሽንም አክት የማድረግ ቻንሳቸው በጣም ትንሽ ነው። ስለዚህ ሞር ሪጅናል ሙቭመንት መፍጠር ከዛም ባለፈ ደግሞ ያንን ሪጅናል ሙቭመንት አምፕሊፋይ ማድረግና ከሌሎች ጋር ኮላቦሬት ማድረግ ፓርትነር ማድረግ የተሻለ ይሆናል። ከሱም ባለፈ ኤጁኬሽናል ሴክተሩን ትልቅ ሪስፖንሲቢሊቲ ያለበት ብዬ አምናለሁ። ምክንያቱም ከታች ጀምሮ ካልተሰራ ላይ ደርሰን ሶሉሽን ማምጣት አንችልም። ስለዚህ ሞር ካሪኩለም ውስጥ እንኳን መክተት ባንችል እንደ ሳይድ እንትን ኤክስትራ ካሪኩላር አክቲቪቲ ወይም ደግሞ ሳይድ ኤጁኬሽን እንትን ላይ ከጎን ማስተማር ይቻላል። ዲጂታል ሊትሬሲን በመጨመር ያንን ሶሉሽን መፍጠር እንችላለን። ኦልሶ ሲቪክ ሶሳይቲ ኦርጋናይዜሽን ኢንክሉዲንግ ነን ገቨርንመንታል ኦርጋናይዜሽን ኢንተርናሽናሎችም ሆነ ሎካሎቹ ይሄ ሪስፖንሲቢሊቲ አለባቸው። ስለዚህ እነሱም ዲጂታል ሊትሬሲን በሚያስተምሩበት ሁኔታ ይህንን ኦንላይን ጀንደር ቤዝ ቫዮለንስ እና ሄልዚ ኮንቨርሴሽንን አንድ ራሱን የቻለ ኮምፖነንት ወይም ሴክሽን አድርገው ሰዎች ሄልዚ ኮንቨርሴሽንን እንዲለማመዱና ያለውን ኢምፓክት እንዲያውቁ ማድረጉ የተሻለ ይሆናል። ስለዚህ በጣም ብዙ ስቴክሆልደሮች አሉ እዚህ ውስጥ፣ ግን ሁሉም የየራሱ ሚና መጫወት አለበት ከመንግስት ጀምሮ ነን ገቨርንመንታል ኦርጋናይዜሽን ኦልሶ ኢንዲቪዥዋል ፒፕልም ግዴታ ይኖርብናል ማለት ነው። በተለይ ደግሞ ቴንክ ዩ ሰላም ኢን ተርምስ ኦፍ ሬጉሌሽን ስታወሪ ትዝ ሲለኝ የነበረው አዲስ ፓወር ሃውስ ራማን መጨመር ችላለች ይመስለኛል። እዚህ ላይ ብዙ ጊዜ የሚደርሱን ዲኤሞች አሉ። ሶ ላይክ ፎቶዬ ተለቋል፣ እንደዚህ አይነት ነገሮች አይ ዶንት ኖ ዋት ቱ ዱ አ ሎት ኦፍ ኦንላይን ጀንደር ቤዝድ ቫይለንስ ዋት ዱ ዊ ዱ የሚሉ ጥያቄዎች ይመጣሉ እና so what would you answer for that as she insecures ማለት and I'm pretty sure አንቺም ጋር እነዚህ ጥያቄዎች እንደሚመጡና so I would say that regulation ያስፈልገዋል ነው የኔ መልስ። ግን in terms of like ሰዎች what are the tools ምን ማድረግ ይቻላል? I think እንዲያውም ኢምፐርሰኔሽን በጣም ብዙ እንትኖች እሰማለሁም ሰዎችም እንትን ይሉኛል እና ሜቢ ከዛ አንጻር ፌስቡክ የተሻለ ሪስፖንስ ነበረውም ብዬ አምናለሁ አለውም። ከሪፖርት ካረጋችሁ በተወሰነ ደረጃ ኢምፐርሰኔሽን ሪስፖንድ ያደርጋሉ። ግን ዋናው ነገር ሪፖርት ማድረግ ነው። ከዛ ባለፈ ግን እንደ ሀገር ህግ ስለሌለን ያንን ነገር
ምንድነው ያንን ነገር ሬጉሌት የሚያደርግ ኮሌክቲቭ ሞቢላይዜሽን ነው የሚጠቅመን ሪፖርት ማድረጉን ከዛም ባለፈ ደግሞ ሰፖርት ማድረጉ ስፔሻሊ ኢሞሽናል ዳሜጆቹ ደግሞ በጣም ትልቅ ነው የሚሆኑት እና አብዛኛው ሰው ከኦንላይን ስፔስ የሚወጣበት ምክንያት ይሆናል እና ሶ እሱን ነው ግን ከምንም በላይ ዲጂታል ሊትረሲ መጨመር የተሻለ ያደርገዋል ሜቢ ኢምፐርሰኔት የሚደረጉ ሰዎች በአብዛኛው ጎግል ላይ ባለ ኢንፎርሜሽናቸው ወይም ደግሞ ሶሻል ሚዲያ ላይ በሚለቁት ኢንፎርሜሽኖች ስለሚሆን ዲጂታል ሊትረሲን በጨመርን ቁጥር እንዴት ነው ራሳችሁን ፕሮቴክት የምታደርጉት የሚለውን ነገር ባሳየን ቁጥር ሞር የተሻለ ራሳቸውን መጠበቂያ መንገድ ይሆናቸዋል ብዬ አስባለሁ ዋናው ከዛ ነው የሚጀምረው ግን ደግሞ ኦልሬዲ ዳሜጁ ሀፕን ካደረገ በኋላ ሪፖርት ማድረጉ የተሻለ ፖይንት አለው ግን ደግሞ ሶሻል ሚዲያ ፕላትፎርሞችን ሪስፖንስ ስለማያደርጉ ኮሌክቲቭ የሆነ ሪስፖንስ ነው የሚያስፈልገው ኢሞሽናል ዳሜጁን ግን እንትን ለማለት ሜቢ ሆትላይን ሰርቪስ ያላቸው ኦርጋናይዜሽኖች ይህንንም ኢንኮርፖሬት ቢያደርጉ የተሻለ ነው ብዬ አስባለሁ ምክንያቱም ኢሞሽናል ዳሜጁንም ለመቀነስ እና ሳይኮሎጂ ሰርቪስ ለመጨመር Thank you. I think the transnational, why we need transnational feminist movements for digital for digital literacy and also for digital safety and also regulating the tech companies and also social media companies and በደንብ illustrate አደርግልሽልና and it's also a takeaway አይደል we don't have a media regulationችን ሶሻል ሚዲያ ላይ ሀፕን የሚያደርጉ ነገሮችን ሬጉሌት አያደርግም ዲጂታል ሚዲያ ላይ ያሉትንም ሄት ስፒቾች and other online gender based violence targeted disinformationዎችን ሬጉሌት አያደርግም ካለን I think this also a takeaway for all of us as well so ምናልባት ከኔ ሳይድ ያለውን ጥያቄ ከመዝጋቴ በፊት ወደ ሰላም ነው የምመጣው ሰላም you've been በደንብ እያሳየሽን ነበር how social movements work on the online space and the visibility model and where we are in that model right now በደንብ ስትገልጭልን ነበረና በተለይ ደግሞ ኦንላይን ላይ ያሉ አክቲቪዝሞች ኦንላይን ላይ ብቻ አየር ላይ እንዳይቀሩ they need routing to the offline space and offline organizing በደንብ ያስፈልጋል የሚለውን ስትገልጭልን ነበር so እዛው ጋር አያይዘሽ እንደ መዝጊያም and also as a homework and a takeaway for all of us ኮንቨርሴት እንድናደርግ የምፈልገው ነገር ምን አይነት ፕራክቲሶች or initiatives አሉ in other countries or also እዚህ ሀገርም የተሞከሩ ካሉ that worked in strengthening the social movement in the online space and also with the offline space and also as well as how can we foster collaboration, address the fragmentations that exist and intersectionality በተለይ prioritize ባደረገ መንገድ pan-Africanism and prioritize ባደረገ መንገድ እንዴት ነው cohesive and impactful የሆነ social movement create ማድረግ የሚችለው basically እንዴት ነው re-strategize አድርገን reorganize አድርገን digital resilience የሚለው በደንብ explain አድርገሻል ምን አይነት ፋክተሮች እንደሚያስፈልጉ to build digital resilience so to get there እንዴት ነው ራሳችንን re-strategize and reorganize ማድረግ ያለብን as feminist and as feminist initiative ብዙ feminist initiative ያላቸው ሰዎችንም ዛሬ ተዋውቀናል so how do we reorganize and how do we re-strategize towards a very strong social movement online and offline በጣም ከባድ ጥያቄዎች ነው የምትጠይቂው I think that needs a book አሁን የጠየቅሻቸው ጥያቄዎች ብዙ አንድ ብቻ ሳይሆን ብዙ መጽሐፍት የሚወጡ ይመስለኛል ግን እሺ I will try to answer በተቻለኝ መጠን አብዛኛውን so I think to start ከቅድም ያልኩት እንትኖች ይሄ like minded people እንድንገናኝ ያደርጋል and one of the things digital media replicate የሚያደርገው to some extent ምንድነው traditional movements ላይ በሙያ ማህበራት የሚመሩ ናቸው or generally በማህበራት የሚመሩ ናቸው membership ይጠይቃል so የሆነ ቦታ መገናኛ ቦታ ይኖራል whether it's a secret group or not በተለያዩ throughout history እንዳየናቸው so እንደሱ አይነት solidarity እና safe space build ተደርጎ ነው ከዛ በኋላ comes power with it and then to
question authority የተለያዩ ነገሮችን ለማድረግ or ደግሞ ወደ action ለመሄድ whether it's a protest or a boycott or a sit-in or report የማድረግ ነገሮች or even እንደ she secures አይነት organization ደግሞ create ተደርጎ systemically እና structurally ያሉ ነገሮችን ለመቀየር የሚሰራው so traditionally እነዚህ መንገዶች አሉ so digital media ዘለሽ አንድ መጀመሪያ ወደ member recruitment እና finding each other ወደሚለው ነገር ጋር ይወስደናል ከእንትኑ አንፃር ግን ቅድም ያልኳቸው ቻሌንጆች አሉ ኤኮ ቻምበር የመሆኑ በጣም ኤክስክሉዥነሪ የመሆኑ እነዚህ ነገሮች አሉ ሶ አይ ቲንክ ኢን ኦርደር አይደለም መልሰው ባይ ዘ ዌይ ሶ መጨረሻ ላይ የረሳሁት ጥያቄ ካለ ትነግሪኛለሽ ሶ እነዚህኞቹን ነገሮች ትራንሰንድ ያደርግና ግን the challenge becomes these things so አንደኛው እኔ ብዬ ማስበው መደረግ አለበት for digital resilience form ለማድረግ የፌሚኒስት ሙቭመንትም ሆነ or any other movement online emerge የሚያደርግ ወይም ደግሞ ከኦፍላይን ወደ ኦንላይን ኢመርጅ አድርገው የሚመጡ ሙቭመንቶች እንደ ፌሚኒስት ሙቭመንቶች አይነት እነዚህን ኤኮ ቻምበሮች ውስጥ ፎል እንዳናደርግ መጠንቀቅ አለብን በተቻለ መጠን ደግሞ ኢንክሉሲቭ መሆን መቻል አለብን ዲጂታል ስፔስ ላይ እንዴት ነው ኢንክሉሲቭ መሆን የምንችለው ሌላ ጥያቄ ነው ቅድም ስለ ሃይጃክ ስለማድረግ ምናምን ሲነሱ ነበርና በአክቲቪስት ሚዲያ ፕራክቲስ ቋንቋ ዲቶር ነው መሆን የሚባለው ኦር ይሄ I think that's a French term ግን ኤግዚስት የሚያደርግ ፕላትፎርምን ኦር ኦልሬዲ የሆነ ሚኒንግ ኦር የሆነ ፐርፐዝ ያለውን ነገር እሱን ሃይጃክ አድርገሽ then transmitting that message ነው so ባንክሲን ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ የባንክሲ ሞዴል ዋናው እሱ ነው if you remember the famous ለምሳሌ ይሄ የናይኪ ስዊሽ ሳይን የሆነ ልጅ ላይ ተሰክቶ ያለው እንትን that was a graffiti talking about Nike sweatshops especially in Southeast Asian countries ልጆች እየሞቱበት ያለውን እንትን so using a Nike sign which is something we already know and reinterpreting the swoosh sign into ጩቤ አይነት የቢላ እንትን it's killing other people ከሚለው አንፃር ማለት ነው so እነዚህን ነገሮች so this is just an example ግን some model ነው ይሄ ሃይጃክ ማድረግና ሰብቨርት የማድረጉ ነገር እንትን የሚለው ግን ከዚህኛው ኮንቴክስት አንፃር ዩዚንግ ኤግዚስት የሚያደርጉ ኢንፍራስትራክቸሮችን ለምሳሌ ወርኪንግ ዊዝ ኦን ዘ ግራውንድ ያሉ ኦርጋናይዜሽኖች ሙቭመንቶች እንደዚህ አይነት ኮንቲኒዩቲ መኖር መቻል አለበት in a vacuum happen የሚያደርግ ነገር የለም and it's a very humbling experience to see what's done on the ground ከላይ እንትን ሲባል personally የቅድም ያልኩት የቪዚቢሊቲ ሞዴል ላይ I think ከክሪቲካል ቪዚቢሊቲ ሞመንት በኋላ personally ወደ ኋላ ነው የሄድኩት እኔ I needed to question and interrogate a lot of things about myself personally professionally እያደግኩኝ ስመጣ then understanding there are a lot of other ways that I can contribute to the movement not necessarily being or writing online because I admire people actively engage የሚያደርጉ ሰዎች እና content create ማድረግ አሁን እንደውም በቪዲዮ በምናምን መጣ እኔ በፌስቡክ ጊዜ ነው ሞር እንትን የነበርኩት I preferred writing so it takes a lot so ለበርናውት በጣም ቅርብ ነው content creation especially when you have other things going on as well full time activism የሚባል ነገር like as a job አይደለም like there are always other things አይደለ so personally እና እኔም ሌሎችም አሉ that who resorted ከኦንላይን activism but ወደ ሌላ ቦታ መሄዱ so that's not necessarily leaving the space ግን doing it in different forms አለ ግን እኔ በዛ ጊዜ ከተማርኩት to share is interacting with a lot of journalists on the ground የሚሰሩ ሌሎች ድርጅቶች learning more about በየገጠሩ በየምናምኑ ያሉ የተለያዩ ስራዎች የሚሰሩትን እንትን ስል it was personally humbling experience ምክንያቱም it gives you the delusion social media ላይ መሆንና በጣም ይሄ constant የሆነ backlash ያለበት space ላይ ከዛ ጋር በደንብ ሁሌ ግብ እያደረግሽ ስትሄጂ it's very consuming so it creates the delusion again personally it creates the delusion you are doing so much but it በጣም consuming ከመሆኑ የተነሳ you forget there are other bigger things አይደለ so የኔ ትልቁ lesson እሱ ነበረ so I think we need to humble ourselves digital space ላይ ያለን ሰዎች it's not የመጨረሻውና የመጀመሪያው አይደለም like የኢትዮጵያ ጀንደር ጥያቄ for centuries ተነስቷል it's not going to resolve በሶሻል ሚዲያ ላይ
And for that to happen, it needs to translate. It's an important tool. I think in Salam ቅድም ያለቻቸው የነዚህ የዲጂታል እንትኖች they don't care much. I've been to Meta before it even became Meta, this focus group እያደረጉ ምን እናርግ ምናምን የሚሉት ላይ quite a few of them ከዛ በኋላ I stopped responding to their emails even because they ask you the same question year in and year out ምን ይደረግ ግን it doesn't because it makes money as well, but at the same time ደግሞ this is also a new phenomenon. Nobody thought, I mean some people might have thought it would go this far, ግን ገና እሱን ሬጉሌት ማድረግ አንችልም. ትራዲሽናል ሚዲያውን ሬጉሌት ለማድረግ there has been like በጣም የአመታት ስራ ተሰርቷል ግሎባሊም ሎካሊም በጣም ብዙ ነገር ስለነበረ እሱን ሬጉሌት የምናደርግበትን መንገድ አምጥተናል። የዲጂታል ሚዲያውን ግን we're learning as we go and we're on that hot plate right now. so ከ20 ከ30 አመት በኋላ የሆነ አይነት ሬጉሌሽን ሜተድ መጥቶ maybe the next generation might have a better chance of engaging online in a more safe way. I'm being optimistic. ግን እሱን ሊፈጠር ይችላል። ግን አዲስ ከመሆኑ አንፃርም that's one of the biggest challenges. so ይሄ ነገር ሪዞልቭ እስከሚደረግ እኛ ምን ማድረግ አለብን የሚለው is I think the bigger question. so making sure it's an inclusive space እና ከሌሎች ጋር መስራት አንደኛው ነገር ነው. and አሁን የጻፍኩት የነበረ ኖት humbling yourself also comes with interrogating your power. እኔ like growing up ቢውልድ ያደረኳቸው ፕሪቪሌጆች አሉ። እነዛ ፕሪቪሌጆች ፓወር ይሰጡኛል። በጣም ብዙ ካልቸራል ካፒታል አለኝ። እዚህ ፓነል ላይ መገኘቴ በራሱ አድ የሚያደርግልኝ ካልቸራል ካፒታል አለ which will dictate the way I communicate with people, ከማንኛውም አይነት ሰው ጋር ማውራበት የምገናኝበት መንገድና I think asking is very important. Just because I've studied gender, I've studied feminism, and I continue to study it, and I do it in my work in different እንትኖች, it doesn't mean that I know and understand ያለውን የሙቭመንት ዳይናሚክስ እና ስፔሻሊ ኦን ዘ ግራውንድ ያሉትን ችግሮች ሙቭመንት ሊድ የሚያደርጉ ሰዎች ሙቭመንት ውስጥ ያሉ ሰዎች they have some sort of power. በሃይራርኪም ቢሆን ፓወር አለ and ፓወር የሌላቸው ወይም ደግሞ ያ ፓወር ፕሪቪሌጅ የሌላቸው ያንን አክሰስ ለማድረግ ያሉ ሰዎች ጋር ኢንጌጅ ስናደርግ it shouldn't be top down, it needs to be co-creation. and for me በጣም እንደ ሮል ሞዴል የማያቸው እንትኖች ውስጥ አንደኛዋ there is a Zimbabwean feminist scholar and activist, Shirin Esof ትባላለች. she writes a lot about Zimbabwean women's movement, ሌሎችም ሳውት አፍሪካ ስላሉ እንትኖችና and her colleagues ትልቅ lesson የተማርኩት ከዛ is when you are engaging with especially less privilege ካላቸው ሰዎች ጋር in the hopes of creating movement continuity or movement building or amplifying voices እነሱን እንትን ለማድረግ ሲባል it needs to be co-creation. You're nobody to write someone's story. And you need to like facilitate. Your job as an activist should be facilitating space for others to be able to speak up and break the barriers. ያን የሚያቆማቸውን ነገር nobody is a voiceless. Voice for the voiceless, help for the helpless or hope for the hopeless. በጣም እንትን ከሚያናድዱኝ ኤክስፕሬሽኖች ውስጥ ነው because it perpetuates exist የሚያደርግ የፓወር እንትንና so I think as online activists there is a power that already exists and it comes with a lot of ego. ከራሴ ኤክስፒሪየንስ እንትን ከምለው I don't know where in ቤቴ yes there is that, yeah exactly. so see it didn't change, it's been like 6-7 years since I left the space. It's still the same. so I think we need to get off that and make sure it's translated. ሌላው so we talk about ምንድነው common goal አይደለ አብረን common goal ያለን ሰዎች እና identify የምናደርግበት ነገር ተያይዘን ነው ወደፊት የምንሄደው. I think beyond the common goal a common enemy is important. Identifying the common enemy. Who is my enemy? As an activist, as an advocate, ማን ነው common enemy? እኔና ቤቴ አብረን የምንሰራ ከሆነ we might have የተለያዩ አመለካከቶች, but who's our common enemy? So in this context, if it's the patriarchy, then our work needs to be rooted in doing anything and everything to dismantle that patriarchal structure that exists literally in every form of social structure in everyday life adala. And that is to say ብዙ አይነት inequalityዎች አሉ that is spread across different identities, and if our common enemy is patriarchy, then the end goal is that, and then means ላይ negotiate ማድረግና agree ማድረግ መቻል አለብን. so our means will justify the end. You're not going to be cherry picking and saying no you're going to stay here and I'm only going to go
you can only go እስከተወሰነ ድረስ and history teaches us the more you push people away unless there is dialogue. This is human theory እንደሆነ ረሳሁት ግን the more you repress people you're giving them more reason for the የሆነ point ላይ ፈንድቶ መውጣቱ አይቀርም. So focusing on a common enemy is important and then ወደዛ ሊዱ የሚያደርጉን ትሪቢዩተሪዎች አብረን ኔጎሽየት እያደረግን ፓወር ኔጎሽየት እያደረግን መቀጠል ይኖርብናል. To give an example, I think እሱንም ብለሽ ነበረ from other countries. በእኛ ሀገር I think we're still trying. ቅድም ያልኩት የቪዚቢሊቲ ሞመንት ላይ አይ ቲንክ አሁን በጣም ብዙ ያሉ እንትኖች ምንድነው ይሄንን ቪዚቢሊቲ ክሬት እያደረጉ ያሉ ብዙ ሰዎች ብዙ ሴቶች አሉ ቲክቶክ ላይ አይ ቲንክ ሴት ፓወርን ጨምሮ ኢትስ ሪዛልት ኦፍ ዲጂታል ሚዲያ እንትኖች አይደል ሶ ከዛ አንፃር እነሱ ነገሮች አሉ and there is a lot of backlash so ከሱ አንፃር ነው ያልኩት people who are within that activism እና movement need to interrogate ያሉበትን moment who is our enemy really አብረን መሄድ የምንችለው ከማን ጋር ነው and how far will it take us የሚለው ኢንተሮጌት መደረግ አለበት. To give a couple of examples እንደዚህ አይነት common enemy identify የተደረገበት I think the Sudanese it was not necessarily on like women's movement but a women's coalition against the political power organized የተደረገበት digital እንትን ላይ I don't know how many of you know of a secret group that existed with the Sudanese women. ይሄ group create የተደረገ የነበረው it was way before the revolution the ስንት ዓመት በፊት ነው የባሽር የወረደበት ሪቮሉሽን 2019 ከሱ በፊት ነው ክሬት የተደረገ የነበረው ይሄ ግሩፕ the group was created among Sudanese women to share about information about their crushes. So they would take a picture of someone they have a crush on, they would share it in the group and then the women would come and say I know this guy and does he know I think you're safe to pursue him ሊሆን ይችላል or no I know this guy is married and he's cheating ሊሆን ይችላል he's not good whatever it is to get mostly feedback about men they like ነው የነበረው. So ይሄ revolution ሲመጣ they changed the purpose. This is already a safe space already built የተደረገ ግን what they did was ለበሽር pro the government ያኔ የነበሩ security forces they were abusing and cracking down on a lot of citizens. So most of them they're part of the community ግን they were ratting out a lot of people. So what this group did is they would take a picture and share it in that and then women would share እዛ ውስጥ ያሉ ሴቶች would share more information about these people and they did public shaming and እያገለሏቸው መጡ people ለበሽር ታማኝ የነበሩ ፎርሶች ሴኩሪቲ ፎርሶች ያንን ማድረግ ሲጀምሩ they started backing off እነዚህ ሴኩሪቲ ፎርሶች አቢዩዝ የሚያደርጉበትን ሌቭል መቀነስ ጀመሩ የሚያደርጉም ከሆነ ሼም ስላለው ፊታቸው ምናምን መሸፈን የጀመሩበት እንትን ነበር. So it was very interesting to see የነበረው ሶሊዳሪቲ የነበረው ሴፍ ስፔስ ክሬት የተደረገውን ለሌላ bigger political movement ሊጠቀሙበት ችለዋል. So I think that's a very good way of looking at what having an agreed common enemy looks like and working towards that. At the same time there are my dress my choice movement I think ብዙዎቻችሁ ታውቁታላችሁ የኬንያን እንትን እሱ I think I would say it's a bit similar የኬንያን ኮንቴክስት ብዙ ጊዜ ከኢትዮጵያ ጋር similar ነው የነበረው political trajectory similar ስለነበረና ያላቸው እዛ ያለው feminist movement or women's movement and women's movement they're not interchangeable more strong ነው ግን still እንደዚህ አይነት critical moment ውስጥ አልፏል but it was able to organize on the ground. My dress my choice it was not ሚኒስከርት የለበሰች ሴት ስትሪፕ ተደርጋ አልነበረም የጀመረው it was mainly an attack against a woman መንገድ ላይ ድንች ምናምን የምትሸጥ የነበረች ለማታቱ እንትኖች የምትሸጥ የነበረች ሴትዮ እሷ ብሯን ክፈለኝ ብላ ስለጠየቀችው የማታቱ ረዳቱን እሱ ደብድቧት ነው ከዛ በኋላ it started becoming more of a trend እና ልብስ in a certain way የለበሱ ሴቶች አታክ መደረግ ሲጀምሩ that my dress my choice campaign ትዊተር ላይ ጀመረ. They rallied a lot of support so translated on the ground እና traditional የሆነ protesትን mimic አድርገው then they were able to bring the perpetrators to so እነዚህ ምሳሌዎች ማየት እንችላለን but at the same time there is always a backlash and a good example for this backlash it's not always against women's rights against feminism አይደለም there are also people who our activists or public figures against feminists ቅድም ያልኳቸው ይሄ gender
advocacy was different because he visibly ሁላችንን የሚያስማሙ early marriage FGM ምናምን ላቸውን ነገሮች አቮይድ ለማድረግ ወይ እነሱን ሶልቭ ለማድረግ የመጡትን እነዚህ ብዙ ጊዜ የሚያስማሙ ናቸው so against feminist movements in the name of gender advocacy backlash የሚያጋጥማቸው ጊዜዎች አሉ there was a campaign in Ghana wear your dross meal basically put on your underwear no this was policing women's dressing gin it was more formed more into like in a protective way so protecting a certain value so this was coming from a public figure who is also an advocate for gender equality so then there is that politics around it okay who gets to have a say in these things or who is a feminist who's a gender advocate የመሳሰሉት ነገሮች so ያ በራሱ divide ይፈጥራል and for women one of the biggest problems even globally ያለው ችግር ለሴቶች ዩናይት አድርጎ against patriarchy ለመሄድ women are across identities whether it's ethnic identity whether it's class identity educational level no የመሳሰሉት ነገሮች we're spread across different identities so to say come women of Ethiopia let's unite women of Ethiopia and identity አይደለም ያለው we're not just women we're a lot of other things so ከሆነ አይነት ethnic group ጋር align ማድረግ ከሆነ I rather align to the women of my ethnic group and also men or other identities of my ethnic group rather than like as a woman so patriarchy ብቻ አይሆንም እዛ ጋር እንትን ያለው በክላስ አንፃር ብናየው women of Ethiopia unite which women are you talking about አይደለ so the same way እነዚህም ነገሮች fragmentation ይፈጥራሉና common enemy ማን ነው and how do we organize የሚለውን interrogate ማድረግ ይኖርብናል is the biggest takeaway advice I would have Thank you. I think ሁላችንም we can all agree band ድምጽ that it was a really good input and I was especially touched when you mentioned Sudan because it's very close to my heart. That's where I grew up and so yeah, I do believe that Sudanese women have a long history of organizing and a long history of revolution and the 2019 revolution was mostly women. And ahunum during the war women are doing and contributing amazingly so thank you for mentioning that thank you can I add on that yeah Sudan is also one of the places as a movement follow Maragona that I try to study and one of the unique things about Sudan is whether it's a political movement or women's movement it's led by professional associations yes that's why it's successful it's not just it's actually rooted in a lot of professional associations more established which makes it easier and more controlled and there is more accountability when you form solidarity among an association rather than a digital based on hashtag create ከምታረጊው alliance ይልቅ ያኛው more accountability አለው so I think that's one of the reasons የሱዳኒዝ movement were successful የሚሆኑበት ብዬ yeah definitely Thank you for adding that. So, ከኔ ሳይድ ጨርሻለሁኝ. I don't want to hold my panelists longer. So, ወደ question and answer session